መልካም የዛሬ 3 ወር ተኩል ገደማ ስንገናኝ መልሰን ብንገናኝና ስትራቴጂክ በሆኑ ጉዳዮች ብንመክር ተባብለን ቀጠሮ ይዘን ነበር። ያኔ በነበረን ውይይትና ባስቀመጥነው አቅጣጫ በክልል ደረጃም በፌደራል ደረጃም የተለያዩ ውይይቶች ሲደረጉ ቆይተዋል። ዛሬ ከባለፈው ውይይታችን በብስለቱም በጥልቀቱም ስትራቴጂክ በመሆኑም ከፍ ያሉ ጉዳዮች ተነጋግረን ሊስተካከሉ ሊታረሙ ሊቀየሩ የሚገባቸውን ጉዳዮች ለመቀየር በጋራ ልንሰራባቸው የምንችላቸው ጉዳዮችም የጋራ አቅጣጫ ለማስቀመጥ ምርጫ ሰሞን ከምናደርገው ግርግር በላይ እንደዚህ አይነት ውይይት ለመቀራረብ ለመተዋወቅ አብሮ ለመስራት ደጋፊ ስለሆኑ ልማዱን ያኔ በገባነው ቃል መሰረት ውጤታማነቱ እየታየ ፍሪኩዌንሲው እየጨመረ ቢሄድ መልካም እንደሚሆን ያኔ ተግባብተናል። በዚያው መሰረት ነው የዛሬ ውይይት የሚካሄደው። በየክልሉ ውይይት ስታደርጉ እንደነበረ መረጃ አለኝ። አይ ቲንክ የሚሻል የሚመስለኝ የጋራ የሆነ ሀሳባችሁን በሚመለከታቸው ሰዎች ሪፖርት ቀርቦ በቀረበው ሪፖርት ላይ በቂ ካልሆነና ተጨማሪ ሀሳቦች ካሉ ተነስተው ብንወያይበት ምናልባት ፍሬም የያዘ ሊሆን ይችላል ብዬ አስባለሁ። የጋራ አቋሞቻችሁን ከሚመለከታቸው ከሰማን በኋላ የጎደለ ካለ በእናንተ ቢጨመርበትና ያንን ኢሹ አዳብረን ብንወያይ መልካም ይመስለኛል። የሚያግባባን ከሆነ የሚመለከታቸው ኃላፊዎች አጠቃላይ እስካሁን የነበረውን ውይይት መንፈስ ዋና ዋና ጉዳዮች የሚባሉት ቢቀርቡ እሺ። እናመሰግናለን። ክቡር ጠቅላይ ሚኒስትር ደስታ ድንቅ እባላለሁ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ነኝ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የተከበራችሁ የፖለቲካ ፓርቲ አመራሮች፣ እንደዚሁም የተከበራችሁ ሚኒስትሮች፣ መጋቢት 23 ቀን 2016 ዓ.ም ክቡርነትዎ በተገኙበት መድረክ ላይ ውይይት ስናደርግ ከተቀመጡ አቅጣጫዎች መካከል አንዱ ሀገራዊ ፓርቲዎች ከክቡር አቶ አደም ፋራ ጋር እና ክልላዊ ፓርቲዎችና በክልሎች የሚንቀሳቀሱ የፖለቲካ ፓርቲዎች ደግሞ ከክልል ርዕሳነ መስተዳድሮች ወይንም ደግሞ ከንቲባዎች ጋር ውይይት በመካሄድ ከወራት በኋላ ተመልሰን እንደምንገናኝ ባስቀመጡት አቅጣጫ መሰረት እነሆ ዛሬ መገናኘት ችለናል። የገቡትን ቃል በመፈጸሚያው በጋራ ምክር ቤቱ ስም ምስጋናችን እናቀርባለን። በዚሁ መሰረት ሀገራዊ የፖለቲካ ፓርቲዎች ከክቡር አቶ አደም ፋራ ጋር አዲስ አበባ ላይ ተወያይተዋል። ክልላዊ ፓርቲዎችና በክልሎች የሚንቀሳቀሱ ሀገራዊ ፓርቲዎች በሁሉም ክልሎችና ሁለቱ ከተማ አስተዳደሮች ከየክልል ከተማው ርዕሳነ መስተዳደሮች እና ከንቲባዎች ጋር ውይይት አድርገዋል። ውይይቱን ተከትሎ በሁሉም መድረኮች የተነሱ መሰረታዊ ጉዳዮችን በትናንትናው መድረካችን ላይ ክቡር አቶ አደም ፋራ በተገኙበት የጋራ ያደረግናቸውን ዋና ዋና ጉዳዮች እንደሚከተለው የጋራ ምክር ቤቱ ስራ አስፈጻሚ ኮሚቴዎች ተቀናብረዋል። አንደኛ፣ በትብብር ለመስራት የተነሱ ጉዳዮችን ይመለከታል። ገዢ ፓርቲና ተፎካካሪ የፖለቲካ ፓርቲዎች በሀገራዊና በዲሞክራሲያዊ ስርዓት ግንባታ ጉዳዮች ዙሪያ የተጀመረው ውይይት አብሮ የመስራት ጅማሮ እንዲዳብር ግልጽ የትብብር ስርዓት ወይንም ማዕቀፍ መዘርጋት እንደሚያስፈልግ። ሁለተኛ፣ የተጀመረው አብሮ የመስራት ጅማሮ እስከ ታችኛው የመንግስት መዋቅር ድረስ በአስተሳሰብ በተግባርና በመሪና በአግባብ ተግባራዊ ለማድረግ በጋራ የተጠናከረ መስራት። ሶስተኛ፣ በዲሞክራሲያዊ ግንባታ ስርዓት ሂደት ውስጥ የተፎካካሪ ፖለቲካ ፓርቲዎች ከመንግስት ጋር በየደረጃው ለዘላቂ ሰላምና የህግ የበላይነት ማስከበር ለልማትና ለመልካም አስተዳደር እና ለተቋምና ለባህል ግንባታ ጽኑ አቋም በመያዝ አብሮ የመስራት ጅማሮ ቀጣይነት መረጋገጥ እንዳለበት። በሀገራችን ሉዓላዊነት ብሔራዊ ጥቅምና ክብርን በሚመለከቱ ጉዳዮች ላይ የጋራ ግንዛቤ በመያዝ በኋላፊነት መንፈስ መስራት እንደሚያስፈልግ የሀገራችንን በዛነት ማስተናገድ የሚችልና ለመደበለ ፓርቲ ዲሞክራሲ ግንባታ መስራት እንደሚያስፈልግ በአገሪቱ በተለያዩ አካባቢዎች ያሉ የሰላም እጦት ችግሮችን ለመፍታት መንግስትና ተፋላሚ ኃይሎች ለሰላም ቅድሚያ እንዲሰጡና የፖለቲካ ፓርቲዎችም የበኩላቸውን አስተዋጽኦ ለመስጠት መስራት እንዳለበት አገራዊና አካባቢያዊ ሰላምን በጋራ ለማጽናትና በመተማመን ላይ ለተመሰረተ ግንኙነት በየደረጃው የመንግስት መዋቅርና ተፎካካሪ የፖለቲካ ፓርቲዎች የሰለጠነ ፖለቲካዊ አካሄድ መከተል እንዳለባቸው ከሰላም አንፃር በተለያዩ አገሪቱ አካባቢዎች የሚንቀሳቀሱ የፖለቲካ ፓርቲዎች በተፎካካሪነት ውስጥ በውይይትና በትብብር ለጋራ አገር ግንባታ መስራትን መሰረት ያደረገ ፖለቲካዊ አውዲን በመከተል በአራያነት መስራት እንደሚያስፈልግ ለጋራ አገርና ለጋራ ግንዛቤ ምንከተለው የፖለቲካ አመራካከቶችና አጀንዳዎች የዲሞክራሲ እሴትና አዲስ የፖለቲካ ባህል ግንባታ የመኖሩን ፋይዳ በመገንዘብ መስራት እንደሚያስፈልግ ሁሉም ፓርቲዎች በሚያካሂዱት ፖለቲካዊ እንቅስቃሴ በሚያጋጥሟቸው ተግዳሮቶችና ፈተናዎች በጋራ መፍትሄዎችን መስጠት እንደሚያስፈልግ ተፎካካሪ ፓርቲዎች በመንግስት ያላፊነት ቦታ ላይ በመመደብ አብሮ የመስራት ባህል በየደረጃው ተጠናክሮ መቀጠል እንዳለበት በመንግስት በገዢ ፓርቲና በተፎካካሪ ፓርቲዎች መካከል የሚኖረውን ግንኙነት ይበልጥ ጤናማና ውጤታማ በሚያደርጉ ጉዳዮች ላይ በማተኮር የፖለቲካ ምህዳር ለማስፋትና ለዘላቂ ለማድረግ መስራት በሁለተኛ ደረጃ የተለየው የፖለቲካ ምህዳርን የሚመለከት ነው። እሱ ስር አንደኛ የፖለቲካ ፓርቲዎች በሚያነሱት ሐሳብ በተለያዩ አካባቢዎች የሚገኙ የፖለቲካ ፓርቲዎች አመራሮችና አባሎቻቸው በየደረጃው ባሉ የመንግስት መዋቅር አካላት የሚደርሱ የመዋከብ የማስፈራራትና ከዚህም ከፍ ሲል ተለይተው የመታሰር የተለያዩ ጫናዎች እንደሚደረጉባቸው እነዚህን መሰል ድርጊቶች የፖለቲካ ምህዳሩ እንዳይሰፋ ማነቆ የሆኑ ችግሮችን መንግስት በቁርጠኝነት መፍታት እንዳለበት ከህግ አግባብ ውጪ የታሰሩ የፖለቲካ አመራሮችና አባላት ሊፈቱ እንደሚገባ በአገሪቱ የተጀመረው የለውጥ ስራዎች በየደረጃው ተግባራዊ መሆን እንደሚገባቸው የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አደረጃጀትና አቅም የሚጎለብትበት ስራ የመስራት ጉዳይ የፖለቲካ ፓርቲዎችን የሚመለከቱ ህጎች አሁን በደረስንበት ደረጃ እንዲሻሻሉ ማድረግ እንደሚያስፈልግ ለአብነት የፖለቲካ ፓርቲዎች የገቢ ምንጭን የሚያሰፋ ተጨማሪ እርምጃ የምርጫ ስርዓት ከአብላጫ ድምጽ ወደ ተመጣጣኝ ድምጽ ስርዓት መሻሻል የማድረግ የፖለቲካ ፓርቲዎችና የመንግስት የትብብር ሚና ግልጽ ማድረግ ለጋራ ምክር ቤቶች በየደረጃው የስራ ቢሮና መሰብሰቢያ አዳራሽ ችግርና የፖለቲካ ፓርቲዎች ከቢሮና ከመኖሪያ ቤት ጋር ተያይዘው ሳይፈቱ የቆዩ በመፍታት አስቻይ ሁኔታ የመፍጠር አቅጣጫን የመከተልና የማስቀመጥ ምርጫ ነጻ ፍትሃዊና ተአማኒ የሚሆንበት ዘመናዊ የምርጫ ስርዓት መዘርጋትና መስራት እንደሚያስፈልግ ተፎካካሪ ፓርቲዎች ባሸነፉባቸው አካባቢዎች በመራጩ ህዝብና በአሸናፊው ፓርቲ አመራሮች አባላትና ደጋፊዎች ላይ የሚፈጸሙ የተለያዩ ድርጊቶች መቆም እንዳለባቸው የቁጫ በዚህ ረገድ ቁጫ አካባቢ ያለው በሰሞኑ ምርጫ ደግሞ በነሻንጉል አካባቢ የተነሱትና በሌሎችም የሀገሪቱ ክፍሎች ይሄ ተሰምሮበት የተነሳ ነው። የገዢ ፓርቲ ስራና የመንግስት ስራ የመደበላለቅን የሚያስቀር ስርዓት መዘርጋት እንደሚያስፈልግ የገዢ ፓርቲው ስራና የመንግስት ስራ መደበላለቅ ስለሚታይ የሚለዩበት ስርዓት ቢዘረጋ ባለፈው ጊዜም የተነሳ አንስተን ነበር። በዚህም የሚዲያ አጠቃቀም ፍትሃዊነት ለገዢ ፓርቲ ለመንግስትና እንደውም ደግሞ ለተፎካካሪዎች አጠቃቀሙ ሚዛናዊና ፍትሃዊ የመሆን ጉዳይ በሶስተኛ ደረጃ የተቀመጠው ከሰላም ከደህንነትና የህግ የበላይነት ጋር የተያያዘ ነው። በአገራችን በተለያዩ አካባቢዎች የተፈጠረውን ግጭት በሰላማዊ መንገድ ለመፍታትና በእርቅ ለመቋጨት በውይይትና በድርድር ለመፍታት የሚደረገው ترت يمدنك عندهوني كتوايا نبيت بوالا يمن نساسات تناكرو عندي كتلنا لسجمرة وأجرا بمكير هدت جبات عندهون مسارات عندهم يسفلك بمنجستنا بهوات مكاكل ببريتوريا يتفرموا سميمنة تفسامنة عندي أجنينا بكللو يبوليتيكا مهدار عندي سفا مسارات عندهم يسفلك منجست كتاتكو أكالات غار دريدروش لمادرك بزوج جزيات عندهم كره የሚታወቅ ሲሆን ነገር ግን መንግስት ሆደ ሰፊ ሆኖ ማሄድ ያለበት ርቀት ተጉዞ ስኬታማ እንዲሆን ለማድረግ መስራት እንደሚያስፈልግ መንግስት የጀመረውን የህግ ማስከበር ጉዳይ ተጠናክሮ መቀጠል እንዳለበትና የዜጎች በነጻነት የመንቀሳቀስ መብት እንዲከበር ማድረግ እንደሚገባ በአገራችን በተለያዩ አካባቢዎች በጦርነትና ግጭት የተጎዱ የማህበረሰብ ክፍሎችን ለማቋቋምና መልሶ ለመገንባት የጀመሩ ስራዎችን አጠናክሮ መቀጠል እንደሚያስፈልግ በአገሪቱ የተለያዩ ቦታዎች በተለያዩ ምክንያቶች ተፈናቅለው በችግር ላይ ያሉ ዜጎች የሚረዱበትና ወደ ቀያቸው የሚመለሱበት ሁኔታ ላይ ያልተቋረጠ ስራና ክትትል ማድረግ እንደሚያስፈልግ በአገሪቱ የተለያዩ የድንበር አካባቢዎች የሚፈጠሩ የጸጥታ ችግሮች በዘላቂነት እንዲፈቱ መስራት እንደሚያስፈልግ የፊቲ አካላት ገለልተኝነት የመረጋገጥ ስራ ማሰራት እንዳለበት ለህግ የበላይነት መከበር ሁሉም ባለድርሻ አካላት የድርሻቸውን ማወጣት እንዳለባቸው እንደሚያስፈልግ በአራተኛነት የተያዘው አካታች ሀገራዊ ምክክርን የተመለከተ ነው። አካታች ሀገራዊ ምክክር ስራዎች በፍጥነትና ተስፋ በተደረገበት አግባብ እንዲሰራ ሰላምን ጨምሮ በየደረጃው ለኮሚሽኑ አስቻይ ሁኔታ የመፍጠር ጉዳይ እንዲመቻች የታጠቁ ኃይሎችም ጭምር የሂደቱ አካል እንዲሆኑ መንግስት የሚጠበቅበትን ድጋፍ ማድረግ እንደሚጠበቅበት የፖለቲካ ፓርቲዎችን ጨምሮ የተለያየ ሐሳብ ያላቸው አካላት ለሀገራዊ ምክክር ሂደቱ የሚጠበቅባቸውን አስተዋጽኦ ማበርከት እንደሚኖርባቸው ተገልጿል። በአምስተኛ የተያዘው አገልግሎት አሰጣጥ ወይም መልካም አስተዳደርን የተመለከተ ነው። የአገልግሎት አሰጣጥ ችግር እየሰፋ መሆኑ የምሬት ምንጭ መሆኑ ተሰምሮበታል። ስለሆነም በየደረጃው ቀልጣፋና ውጤታማ አገልግሎት እንዲሰጥ ማድረግ እንደሚያሻ ለብነትና ሙስና ለመቀነስና ለማስወገድ በየደረጃው የመንግስት አካላትና ባለድርሻ አካላት በቁርጠኝነት መስራት እንደሚያስፈልግ ከመሰረተ ልማት ጋር በተያያዘ ተደራሽነትና የፍትሃዊነት እንዲሁም ከአስተዳደር ጋር የተያያዙ ችግሮች መፈታት እንዳለባቸው ማህበራዊ አገልግሎቶች ተደራሽነትና ጥራት በተለይ በጦርነትና በግጭት የተጎዱ አካባቢዎች ትኩረት እንደሚያስፈልግ በስድስተኛ ደረጃ የተለየው ዲፕሎማሲን የሚመለከት ነው። የኤርትራ አሁናዊ ግንኙነት በምን ደረጃ ላይ እንደሚገኝ ምን ደረጃ ላይ እንደሚገኝ ማብራራት እንደሚያስፈልግ የወደብ የስምምነት ማዕቀፍ ያለበት ደረጃ ግልጽ እንዲሆን እንደዚሁም ደግሞ የወደብ አማራጭ ጉዳይ ስለመታየቱ እንዲገለጽ የኢትዮጵያና የሱዳን ድንበር ጉዳይና አውናዊ አካባቢ የጸጥታ ሁኔታ ምን እንደሚመስል የደቡብ ሱዳን ድንበር አካባቢ የመፈጸም የጸጥታ ችግር ዘላቂ መፍትሄ እንዴት እየታየ ነው የሀገራችን አውናዊ አጠቃላይ የዲፕሎማሲያዊ ሁኔታ ምን ይመስላል የሚሉት ጥያቄዎችና ሳይቶች ተነስተዋል። በሰባተኛ ደረጃ የተነሱት የኢኮኖሚ ጉዳይ ነው። የማክሮ ኢኮኖሚ ሁኔታ እንዴት እንደሚገለጽ በተለይም የወጣቶች የስራ እድል የኑሮ ውድነትና አባባሽ ምክንያቶች የመንግስት ሰራተኞች የደሞዝ አከፋፈልና ማሻሻያ ላይ የሚወሰዱ እርምጃዎች እንዴት እየታየ ነው ህገወጥ ንግድና ኮንትሮባንድ እንዲሁም የፍትሃዊ የሀብት ክፍፍል ጉዳይ ትኩረት እንደሚሻ የማዕድን ሀብት አያያዝና አጠቃቀም ከኢኮኖሚ ችግር ባሻገር የሀገር ድህነት ስጋት እንዳይሆን መስራት እንደሚያስፈልግ ተነስተዋል። በስምንተኛ ደረጃ የተለየው የማንነት የወሰንና አስተዳደራዊ መዋቅር ጉዳዮች ናቸው። በአካባቢው የሚነሱ የማንነት የወሰንና የአስተዳደር መዋቅር ጥያቄዎችን በጊዜ አለመፍታት የሰላምና የልማት እንቅፋት እንዳይሆን መስራት እንደሚያስፈልግ የብሔረሰባዊ ማንነት ብቻ ሳይሆን የውህድ ማንነት የዜጎችም ጉዳይ ትኩረት ያስፈልገዋል የሚሉ ተነስተዋል። ከዚህ ስር በተለይ በወሎ አካባቢ የራያ አካባቢ አጋው ያጋው ጥያቄ የቅማንት ጥያቄ የዶንጋ የቁጫ እና ሌሎችም በስፋት የተነሱ ጉዳዮች ናቸው። በዘጠነኛና በመጨረሻ ደረጃ የተነሳ ምርጫ ነክና ሌሎች የፖለቲካ ጉዳዮች ናቸው። በዚህ ስር የምርጫ ስርዓት ካብላጫ ወደ ተመጣጣኝ የምርጫ ስርዓት ለመሸጋገር መስራት እንደሚያስፈልግ የምርጫ ክልሎችና የምርጫ ጣቢያዎች የህዝብን ውክልና በሚያረጋግጥ መልኩ እንደገና በሚከለስበት ሁኔታ ላይ ከሚመለከታቸው አካላት ጋራ መስራት እንደሚያስፈልግ የአካባቢ ምርጫ እንዲካሄድ ከባለድርሻ አካላት ጋር መስራት እንደሚያስፈልግ ይሄም በትኩረትና በአንክሮ ነው የተነሳው። የአካባቢ ምርጫ ለረጅም ጊዜያት ሳይካሄድ የቆየና ለአንዳንድ ችግሮችም በየአካባቢው ባልመረጧቸው የተዳደሩ ስለሆነ ነው የሚል በስፋት ተነስተዋል። የህዝብና የቤት ቆጠራ በሚካሄድበት ሁኔታ ላይ ከባለድርሻ አካላት ጋር መስራት እንደሚያስፈልግ ተነስተዋል። በመጨረሻ በጠቅላላው የምናደርጋቸው ውይይቶች ደግሞ ተወያይተን ብቻ ወይም ደግሞ አንስተናቸው ብቻ የምናልፍ ሳይሆን መሬት ላይ ወርዶና መፍትሄ ተሰጥቶት የችግሮች አንድ በአንድ እንዲፈቱ የማድረግ ጉዳይ እንዲሰመርበት በተለያዩ መድረኮች ተነስተዋል። አመሰግናለሁ። ደስታ ጥላውን እባላለሁ የኢሃፓ ዋና ጻፊ እንዲሁም የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጻፊ። በርግጥ ተነስተዋል ባንድም በሌላ መንገድ ግን ትንሽ አጽኖት እንዲሰጣቸው ብለው የፖለቲካ ፓርቲዎች የሰጡት ሐሳብ አንድ ፖይንቶች ከዚሁ እንተም በየነበረ በተለይ የማህበራዊ ጉዳዮች ላይ ስለ ትምርት ጥራትና መሻሻል ጉዳይ ተነስተው ነበረ። በተለይ በግጭት ያሉ አካባቢዎች ላይ ትምርት ቤቶች በመዘጋታቸውና ወጣቶች ህፃናት ወደ ትምርት ቤት መሄድ ያልቻሉበት ሁኔታ ስላለ ያንን እንደ ስጋት ያቀረቡ አሉ። ሌላኛው ከዚህ ከወሰንና ከድንበር ግጭት ጋር ተያይዞ እና ከማንነት ጥያቄ ጋር ኦልሞስት ሁሉም ይሄ ጉዳይ ያነሱ አካላት ለፌዴሬሽን ምክር ቤት እንዳቀረቡና በህገ መንግስታዊ ኮርት እንዲፈታልን የሚል ሐሳብ ወደዛ እንዲተተርጉሞ በዛ እንዲፈታ የሚል የተነሳ ሐሳብ ነበርና ይሄ አጽኖት እንዲሰጠ ነው። ሌላው ችግሮች ከተፈጠሩ በኋላ ከመፍታት ይልቅ ቀድመን ችግሮች መከላከል ላይ ትኩረት ቢሰጥ የተባለ ጉዳይ አለ። ሌላው ወጣቶችን ሴቶችና አካል ጉዳተኞችን በተመለከተ ናሽናል አክሽን ፕላን እንደሌሎች ሀገሮች ብናወጣ ወይም ደግሞ የኢትዮጵያ የወጣቶች የሀገር አቀፍ ሴንተር ቢኖርና የስራ እድልም ከሌሎችም የወጣቶች ኮንሰርኖች ጋር በተገናኘ እንደዚህ አይነት ናሽናል ሴንተር ቢኖርን የሚሉ ሐሳቦች ተነስተዋል። ሌላው ደግሞ የታገቱ ሰዎች ወይም ደግሞ በየጊዜው የእገታ የሚፈጸምበት ጉዳዮችን እንዴት ነው የሚታየው ወይስ እንዴት ነው የሚፈታው በጋራ ከመስራት አንፃር የሚሉ ሐሳቦች ተነስተዋል። ሌላው ደግሞ በሶማሌና በኢሳ መካከል ባለው ግጭት ምክንያት ትኩረት እንዲሰጥበት በተለይ የሚወጡ መግለጫዎች ያለመናበብ ነገሮች አሉና ያ ችግር በትክክል ችግሩ ያለበት ሁኔታ ሲታወቅ ነው የሚፈታውና ይሄ በደንብ እንዲታይልን የሚልና ብልጽግና ፓርቲ ውስጥ ያሉ ሰዎች እርስ በራሳቸው እንዴት ነው የሚናበቡት ከላይ እስከ ታች የሚል እንደ ጥያቄ አይነት ነው የቀረበው። እነዚህን ሌላው ከምርጫ ስርዓቱ ጋር ተያይዞ የምርጫው ሲስተሙ መቀየር ብቻ ሳይሆን የዘመነ እንዲሆንና ዲጂታላይዝ ቢደረግ የሚል ሐሳብ ያቀርቡ አሉ። አመሰግናለሁ። ብራቱ አለሙ ባላለው እናት ፓርቲ ቦሮ ዲሞክራሲያዊ ፓርቲ ነው። በሰሞኑ ምርጫ በብሬክ ፓርላማ የገባው አባል ነኝ። ቦሮ ዲሞክራሲያዊ ፓርቲ ወኪዬ ማለት ነው። ምናልባት ከተረሱ ሐሳቦች የተነሳው አንዱ ተጠቅሷል ግን ስፔሲፊካሊ የመሰረተ ልማት ፍትሃዊነትና ተደራሽነት ላይ ትናንት በስፋት የተያየ ነው። የቤንሻንጉል ጉሙዝ ክልል ጉዳይ ነው። የህዳሴው ግድብ አካባቢ ነው። ግን በአሁኑ ሰዓት ምንም አይነት መብራት በክልሉ የለም ኢንክሉዲንግ አሶሳ መተከልና ከማሺ ከግጭቱ በኋላ ኦልሞስት ጨለማ ውስጥ ነው ያለውና የተጀመሩ የፌደራል መንገዶች ነበሩ የውሃ ፕሮጀክቶች አጠቃላይ ችግር ውስጥ ነው ያለው ክልሉ። የህዳሴ ግድብ መብራት ሲያጣ ያ አካባቢ ትንሽ አጠያቂውናልና እሱ ነው የተረሳው በተረፈ ያየናቸው ነገሮች ትናንት ኮሪደር ልማቱ በጣም የሚያስደስት ነው የአዲስ አበባ ላይ ያየነው የኮሪደር ልማት መንፈስ በሌሎችም ከተሞች የሚሄድበት አቅጣጫ ቢቀመጥ የሚል ሐሳብ አለኝ አመሰግናለሁ መልካም በጋራ የተነሱ ሐሳቦች የፖሊሲ ጉዳዮች በውስጡ የያዘ ነው የህግና የህገ መንግስት ጉዳዮች በውስጡ የያዘ ነው ያስፈጻሚ አካላትን የሥራ ክንውንና በህግና በስርዓት የመስራት ሁኔታን በውስጡ የያዘ ነው በየከባቢው ያሉ ልምምዶች መንግስት ሲኮን አብሮ ይመጣ መበላሸትን በውስጡ የያዘ ነው በሎካል ደረጃ ምርጫን ቆጠራን የማንነት ጥያቄን በሰላም ወጥቶ መግባትን የያዘ ነው አንዳንዴም ወጣ ብሎ የታጠቁ ኃይሎች ጋር ስለሚደረግ ግንኙነት ያነሳ ነው ኢኮኖሚ ዲፕሎማሲ ተዳሰዋል ከነዚህ ውጪ የተረሳ የተዘነጋ ነገር አለ መጨመር አለበት የሚባል ጉዳይ ካለ መልሼ ድልስታችሁ ከአጎብሔራዊ ሸንጎ ያው የቀረበው ሁላችንም በጥቅሉ የተነጋገርንበትና ያመንንበት ነው ክቡር ጠቅላይ ሚኒስትር ተጨማሪ ድል ስለሰጡና መሰግናለን እኛ ትላንትና በጥቅሉ ጉዳይ ላይ መቅረብ የለበትም ያገው ጉዳይ በሚል አንስተን ነበር ምክንያቱም በአሁኑ ሰዓት አገው ላይ የሚደርሰው በደል እንደቀጠለ ነው ያለውና በተለይ በሰሞኑ በቋራ በሚገኙ አገዎች ላይ ከፍተኛ ጥቃት ተፈጽሟል ሰባዊ የሆነ ግፍ ተፈጽሟል ስለዚህ ይሄ ግድያና በአሁኑ ሰዓት ሞት እየተፈጸመ ስለሆነ በተለይ ሁኔታ ይታይልን ብለን ትላንትና ማቅረበናል አሁንም ክቡር ጠቅላይ ሚኒስትር በመደጋገም ያገውን ችግር እናቀርባለን አገው ላይ የሚፈጸመው እናቀርባለን ይሄ በደል ደግሞ እየተፈጸመ ያለው በሌላ ምንም ምክንያት አይደለም መንግስት እንደግፋችኋል ነው ስለዚህ በዚህ ህዝብ ላይ ባገው ህዝብ ላይ እየደረሰ ያለው በደል እንዲቆምልን እኔ በእውነት ነው የምናገረው ወደ ፖለቲካ ከገባው ጊዜ ጀምሮ የገባሁበት ምክንያት የህዝብ የመከራ እንትና ገፍቶይ ነው ከገባሁን በኋላ አቀርባለሁ በየቦታው እንጨዋለን እርሾም ጋር ብዙ ያሰለቸነውት ነው ግን መፍትሄ የለም ህገ መንግስቱ አይከለክልም አገው ራሱ ማስተዳደር ይችላል ልምድም አለው ስለዚህ ያገው ህዝብ ክልላዊ ጥያቄ ይመለስ አመሰግናለሁ ጊዜር ስትልኝ መጀመሪያ ክቡር ጠቅላይ ሚኒስትር እርሶ ከስልጣን ከመጡ ጀምሮ ያለው የሀገሪቱ ሁኔታ ያለው ለውጥ በአካባቢ አገራዊ ተቀመጣው የተደረገው እንቅስቃሴ በመጀመሪያ በማመስገን ነው ጀምረው በተለይ እኛም ጀምረው በራሴ በወለኔ ብቻ ሳይሆን ይህ ለውጥ በጣም ስለምደግፈው ምንድነው ብዙ ልማታዊ ሁኔታዎች ተሰርተዋል ብዙ እንቅስቃሴዎች አሉ በህዝብ ዘንድ ያለው የሀገር ተቀባይነት ከፍተኛ ነው ለውጦች አሉ ነገር ግን ይሄንን ነገር ትንሽ ሊያስተካክል የሚገባ ሁኔታ የሰላም ሁኔታ ላይ ጥንቃቄና ትኩረት ተደርጎ የሁላችን ትብብር ማድረጉ ይሄንን ለውጡን በከፍተኛ ያለውን ድጋፍ እንዲቀጥል ያደርጋል በቀጥለ ማስረዳው የወለኔ ጉዳይ ባለፈው 2016 ያልቃል ተብሎ በጥረጴዛ ላይ ተቀምጦ እኛ ተደስተን በገባንበት ይሄን በመጠበቅ ላይ ያለን መብት ነውና በትክክል እንዲመለስልን አንዱ ጥያቄ ይሄ ነው በተለይ ደግሞ ይሄንን የወለኔን ጉዳይ ተቋይቶ እኛ የሀገሪቱ ዲሞክራሲ ግንባታ ላይ አብረን ተሳትፈን አግዘን ወደፊት የምንቀጥልበት መድረክ ቢከፈት ደስ ይለናል በተለይ ግን መረሳት የሌለበትና እኔ በነጋዴ አካባቢ በተለያየ ሁኔታ ስላለ የሀገሪቱ ሁለተኛ ችግር የኑሮ ውድነት ነው የኑሮ ውድነት ምን አመጣው እንደነጋዴም ትንሽ ግማሽ ነጋዴ ነኝ ባለ ሁኔታ ሳይው የኮራፕሽኑ ሁኔታ ሳይው ለራሴ ሰርፕራይዝ ያደርጋል 60% ለኔ የሚል ኦዲተር 30% ላንተ ለመንግስት የሚል ኦዲተር እንዴት ነው የሚያዩት each and every መዋቅሩን ሳይው የኮራፕሽኑን አብጦ የሀገሪቱን ችግር ያከበደው ይሄ ይመስላል ለዛ አሬንጅመንት መሰራት አለበት ሌሎች በመክክር ኮሚሽን ያለው ሁኔታ ላይ 100% የኢትዮጵያ ህዝብ በዚህ በመክክር ኮሚሽን ተስፋ አድርጓል መንግስት ደግሞ ይሄን ብሎ ስራዬ ብሎ ይሄንን እንዲፋጠንና ሙሉ መብት ሰጥቶ ባስቸኳይ ወደ መፍትሄ እንዲመጣ አንዳንድ ጊዜ እኔ ደግሞ በድሜ ትንሽ ከፍ ስላልኩ በደርግ ጊዜ አንዳንድ የኢትዮጵያ ህዝብ ምን ይወዳል አንዳንድ አዋጆች ይወዳል ግዴታዎች እንደዚህ አድርክ ከተባለ ባንድ ጊዜ ይቀበላል መንግስት ሲሪየስ ሆኖ አንዳንድ አቋሞችን ቢያደርግ ችግሮች ፈታሉ የሚል ግምት ስላለኝ አሁንም እርሱ የሚያደርጉት የልማታው እንቀሳቃሴ ሁላችንም እንደግፋለን እንቀሳቀሳለን ማታ አይተን እኔ አዲስ አበባ ወደ 30 አመት ኑር ያለው ማታ ሰዓት ልዩ ነው ለካስ ቶሎ ቶሎ እየገባው ተኛለው ያላየሁት ነገር ይሄ ነውና በጣም አመሰግናለሁ አመሰግናለሁ ክቡር ጠቅላይ ሚኒስትር ሰነዱ ላይ መካተት ነበረበት ብለን ከተነጋገርንበት አንዱ የትግራይ ጉዳይ ነው ግን የጋራ ምክር ቤቱ በጣም በሚያሳዝን ሁኔታ ዘሎታል ከበደ አሰፋ ባላለው ከተንሳይ 71 ደርታ ፓርቲ ነው እኛ እንደ ትግራይ ገዩ ፓርቲም ስለሌለ አልተወያየንም እዚሁ ሲቀርብ ግን ሁሉም ክልሎች ተዋይቷል በሚል ነው እንዲታረም ተነጋግረን ነበር ግን እንዳለ ነው የቀረበው አንዱስ ነው ሁለተኛ የትግራይ ገዩ ፓርቲ ብልጽግና በልዩ ሁኔታ ካላዩ በቀር አስቸጋሪ ነው የሚሆነው የትግራይ ህዝብ ፖለቲካሊ ድብርት ውስጥ ነው ያለው በተሰራው የጸረ ኢትዮጵያ ትርክት መሰረት አንዳንድ ጽንፈኛ የሆኑ ኃይሎች ትግራይ ሀገርና ደርጋለን በሚል ከአገሩ ከኢትዮጵያ ፖለቲካ ተሳትፎ እንዲነጥሉት እየተሰራ ያለ ሴራ ከባድ ነው ሶ ብልጽግና አገራዊ አንድነቱን ከማስተበቅ አንፃር የትግራይ ፖለቲካ ጉዳይ በራሱ ካሉ የፖለቲካ ኃይሎች ጋር ተዋይቶ ለመፍታት የሚያስችል አሰራር ሶመዶም ቢሆን በልዩ ሁኔታ ካላያዘው በቀር አሁን ባለቤት የለውም የሚያወያየንም የለም በጋራ ምንሰራበት ሁኔታም የለም ስለዚህ ይሄንንም በተለየ ሁኔታ እንዲታይ ተነጋግረን ነበር ዚሁ አልቀረበም ሌላው ከዚህ ከፕሪቶሪያ ስምምነት ጋር ተያይዞ አፈጻጽሞን በሚመለከት እሱም ዚሁ ቀርቦ ለፖለቲካ ፓርቲዎች ሂደቱ ትንሽ በክቡር ጠቅላይ ሚኒስትሩ ማብራሪያ ቢደረግበት የሚልን ቀርቦ ነበር በተለይ የጊዜያዊ አስተዳደሩ ውጤታማ ነው ወይ በተለይ ጠቅልሎ ስልጣኑ ለህዋት መስጠት ተገቢነት ነበረው ወይ እርግጥ ነው ቴክኒካሊ ራሱ የሆነው ውጤት አለው ግን አይበቃም ወይ ምክንያቱም አሁን ህዋት ከልክ በላይ ወደ ዘርፊያ ገብቶ እንዲፈረጥም በወርቅ ዘረፋ በማዕድን ዘረፋ እና በተለያዩ የብረታ ብረት ዘረፋ ተሰማርቶ ራሱን ያጎለበተ መልሶ በማን አለብኝነት ጉባኤ እንዳናደርግ የሚከለክለ ምድራዊ ኃይል የለም የሚል በሚዲያ የሚገለጽ መግለጫ ያወጣ እንደ ትናንትናው ወደ ፉከራው ወደዛ ወደ በሽታው እየገባ ባለበት ሁኔታ ይሄን ጉዳይ የጊዜያዊ አስተዳደሩ መከለስ የለበትም ወይ ምክንያቱም በፕሪቶሪያ የሰላም ስምምነቱ መሰረት አካታች ጊዜያዊ ሽግግር አስተዳደር ይቋቋማል ስለሚል ሁሉንም ያሳተፈ ብልጽግናንም ገብቶበት ሌሎች የፖለቲካ ፓርቲዎችም በሚሳተፉበት መንገድ ሊከለስ አይገባው ወይ ምክንያቱም ውጤቱ ተገምግሞ ከዚህ በላይ ምን እስኪሆን እየተጠበቀ ያለው ሌላው ታጣቂዎቹ መቼ ነው ትጥቃቸው የሚፈቱት ምክንያቱም የጠራ አበጋዞቹ እነዚህ ታጣቂዎች እንደ ጋሻ ጃግሬ ነው የሚጠቀሙባቸው ያው ይዘርፋሉ ህዝቡ ሲቃወማቸው ታጣቂዎችን ተጠቅመው ያፍኑታል ይገድሉታል ሁለተኛ ትግራይ ውስጥ አሁን ወጥቶ መግባት ብርቅ ሆኗል ሰው ሃንግ ይደረጋል ይገደላል ይዘረፋል ይደፈራል አሁን ዛሬ በራሱ በህዋትና የጦር አበጋዞቹ የተፈጸመ ያየን ያለነውና ይሄ ኃይል የሚደረገውን ተደርጎ ትጥቁ አይፈታም ወይ መከላከያስ መቼ ነው ወደ ትግራይ የሚገባው የፌደራል ፖሊስስ በበቂ መጠን ገብቶ ህዝቡን መታደግ የለበትም ወይ ህዝብ ከበቂ በላይ ትምርት ወስዷል ህዋት ማን ነው ከሚገባ በላይ ተምሯልና አይበቃውም ወይ ስለዚህ አካታች ጊዜያዊ አስተዳደር ተቋቁሞ ታጣቂዎቹ ትጥቃቸውን ፈተው ወደ መከላከያ የሚገቡም ከሆነ ገብተው የፌደራል የሚገቡም ከሆነ ገብተው የክልል ፖሊስ መሆን ካለባቸው ሆነው በትክክል ግን ሁሉንም ያካተተ ጊዜያዊ አስተዳደር ተቋቁሞ የፌደራል ፖሊስና የመከላከያ ሰራዊት ከገባ ትግራይ ውስጥ ተምሳሌታዊ ሊሆን የሚችል ለውጥ ሊፈጠር ይችላል ምክንያቱም ህዝቡ ከበቂ በላይ የተማረበት ሁኔታ ስላለ ይሄንንም ክቡር ጠቅላይ ሚኒስትር በልዩ ትኩረት እንዲያዩት የሚል ተነጋግረን ነበር ግን የጋራ ምክር ቤቱ ስላላቀረበው ነው አመሰግናለሁ ስሜ አማኑኤል ኦሮሞ ይባላልው ከኢዜማ ነው እኔ ማቀርቦ ቅድም ከድህረ ምርጫ በኋላ የሚደርሰው ወከባን አስመልክቶ በተለያዩ አካባቢዎች የተፈጠረው ነገር ሲቀርብ የቁጫ ቀርቧል በተለይ ሲሪየስ ችግር ካሉባቸው አካባቢዎች አንዱ የዘይሴ ችግር ነው ዘይሴ ብዙ ሰዎች እስከ ወንደረስ ታስረው ተንገላተው ተፈናቅለው ይገኛሉ ስለዚህ እሱ አልተካተተምና እሱ እንድካተተልኝ አንፈልጋለሁ ሌላ በጋራችን ባለው የሥራ ፈጠራ አስመልክቶ እጅግ በጣም ዝቅተኛ ነው የሥራአት ቁጥሩ ከጊዜ ወደ ጊዜ ያሻቀበ በሄደበት ሁኔታ አሁን ያለው የሥራአትን አኮሞዴት የሚያደርግ ሁኔታዎች እየተፈጠሩ እንዳልሆነ ነው ያያየን ያለ ነው ስለዚህ የሥራአት ቁጥር ለአንድ ሀገር መሰረታዊ ችግር ነውና በዚህ ጉዳይ ላይ ምን ታስባለ ምን ነው ሌላው የገንዘብ የመግዛት አቅም ማለት ነው ኢንፍሌሽን ምን ነው ማለት ነው በዚህ ምክንያት በተለይ የመንግስት ሰራተኞችና አነስተኛ ገቢ ያላቸው ሰዎች እጅግ በጣም በሆነ ችግር ውስጥ ነው ያሉት አመሰግናለሁ ክቡር ጠቅላይ ሚኒስትር ድልባማጌቴም ትልቅ ደስታ ይሰማኛል የተዘነጋ ጥያቄ ብለው በትላንቱ መድረክ ላይ በማሳሰቢያ መልክ አቅርቤ ነበር ባለፉት ጥቂት አመታት በኢትዮጵያ ደረጃ ግልጽ የሆነ የህገ መንግስት ጥሰት የተፈጸመበት ምሳሌ መሆን የሚችል በተለይ ከዚህ ከጉራጌ ህዝብ ክልል አደረጃጀት ጥያቄ ጋር ተያይዞ ግልጽ የሆነ ኮንስቲቱሽናል ቫዮሌሽን ተፈጽሟል ምክንያቱም ህዝቡ የክልል ጥያቄ ጠይቋል የቀረበው አማራጭ ምክረ ሐሳብ የክላስተር ምክረ ሐሳብም ውድቅ አድርጓል ግን ደግሞ ውድቅ ባደረገው ክልል ያለ ፍላጎቱ በግዳጅ ገብቶ እንዲደራጅ ተደርጓልና ህዝብ ከርሶም ከመንግስቶም ክቡር ጠቅላይ ሚኒስትር ምላሽ ይፈልጋል ብዙዎች በዚህ ሳቢያ ችግር ላይ ነው ያሉት ብዙ መድረኮች ላይ እናገራለን ግን እንዲህ አይነት ተደላግንቼ ስለማላቅ በዚህ ጉዳይ ላይ እንደው ለህብረተሰቡ ምላሽ ቢሰጡ በጣም በታላቅ አክብሮት ጠይቃለሁ አመሰግናለሁ እሺ ከበጀሞ ሚኒስትር ኢትዮጵያ ዶክተር አብይ ጸራከነና ከነው ከሰኒፍ ገለቶማ ከበጀምቶት አርትሌ ሞርሚቶታ ኢትዮጵያ እንዲከሰኑ የተከበሩ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ ለሰጡኝ እድል አመሰግናለሁ እንደ ኦሮሞ ባህልና ወግ የገዳ ስርዓት እርቅ ነው የገዳ ስርዓት ሰላም ነው የገዳ አባቶችና ሐደስንቄዎች በእርቅና በመንግስት ተቋማት ውስጥ አልተሳተፍንም በሀገራችን እርቅ እንዲወርድ ሰላም እንዲሰፍን አሁንም እየሰራን ያለነው በተለያየ ቦታ እያስታረቅን ነው ሰላም ላይም እየሰራን ነው እርሶም እንደሚያዩት ግን ህዝባችን በወሎ በሰሜን ሸዋ በመዕራብ ሸዋ እንዲሁም በተለያዩ ቦታዎች ሰላማዊ ዜጎች እየተመቱ ቤታቸው እየተቃጠለባቸው እየተጎዱ ነውና ይህ እንዲቆምላቸው እንጠይቃለን በመቀጠል ደግሞ የኩሽ ህዝብ ትልቅ ዕውቀት አለው ከሌሎች የኩሽ ህዝቦች ጋር ሰላም ፈጥረን የተጀመረው የወደብ ጉዳይ እንዲቀጥልና ሰላምም በሀገራችን እንዲሰፍን እኛም ከጎናችሁ ነን እንሰራለን እስካሁን ለተሰራው ስራም እናመሰግናለን ከነ ሲኒንጋዴራ ገለቶማ አመሰግናለሁ ክቡር ጠቅላይ ሚኒስትር ከብዙ ጊዜ እየተመላለስን በኢሜልም በምንም በየጊዜው የዶንጋ ህዝብ ጉዳይ ያመለከቱ ያለው ነው የዶንጋ ፓርቲ ምክትል ሊቀመንበር ነኝ ስሜ ለገሰለ መንጎ ይባላል ዛሬ እንን እድል በማግኘቴ እግዚአብሔርን አመሰግናለሁ የማቀርበው በጋራ ምክር ቤት አማካይነት ካቀረበው ለተጨማሪ እንትን ነው ምለው የዶንጋ ብሔረሰብ በአዲሱ ክልል ማዕከላዊ ኢትዮጵያ ክልል ካሉ 10 ብሔረሰቦች ማዕከላዊ ኢትዮጵያን ሲመሰርቱ መስራች አባሎች አንዱ ነው ከዘጠኙ ተፈቅዶላቸው የኛ በህገ መንግስቱ መሰረት በልዩ ወረዳ የመደራጀት ጥያቄ ተቀባይነት እንዳያገኝ ተደርጎ በዞኑ ባለስልጣኖች ማለት የከምባታ ጠምባሮ ዞን ባለስልጣኖች ተጽኖ ያ ህገ መንግስታዊ መብታችን የብሔረሰቡ መብት ተጠቅሷል እና እኛ ከከምባታ ህዝብ ጋራ ጠላትነት የለም ከጥንት ጀምሮ በጉርብትና ነው የምንታወቀው በሰላም ነው የምንኖረው የከምባታ ዞን ባለስልጣኖች በህዝባችንና በብሔረሰባችን ላይ የሚያደርጉት ተጽዕኖ ምክንያት ብዙ በደል እየደረሰብን ወረዳ አንድ የራሳችን የሆነ ቴሪቶሪ አለን በንጉስ በትራዲሽናል ንጉስ ሲተዳደር የነበረ ከከምባታ ጋር ጉርብትና እንጂ بيرسابوي راسون بيرسابنوي راسون أستراداري نبرة تراديشنال إنتنا أوليغاركي نبرة كلهم هم بعد سوي جمانجس يراسون بهير النعمة النتو تكبروا لد بيراسون تلو سوور إسكازاري درس لك دوب أفريقيا ليلوش أفريقيا عروج كإني جزات ناس أسيوتو ما ترشح عندك أرتشي هلو دونغا بيتشا بجد يمان النتو تاتوسو ማንነቱን አስከብረን እንዳንኖር ተጽዕኖ ያለበት ህዝብ ነው እና አሁን ክብር ጠቅላይ ሚኒስትር እኔ ህዝባችን ባሁኑ በአዲሱ ክልል የልዩ ክልልነት መብት ቃለ ጉባኤ ተዘጋጅቶ ከወረዳው እንትን የሚላከውን በዞኑ ባለስልጣኖች እንዳይቀርብ ተደረገና ያ በዛ ምክንያት ተሳቦ ሳናገኝ ቀረን እና ብዙ ሰዎች ያለ ፍርድ ይታሰራሉ ተሰብስበው ጥያቄ ሲያነሱ ያለ ፍርድ ሰብአዊ መብት ድረስ አመልክተናል እና ጽሁፋችን በጣም ሰሚያ ተዋል እና እስከዚህ ድረስ የተበደለ ህዝብ ነው እኔ በዚሁ አላበዛም ስለ ይሄንን እድል ስለሰጠው አመሰግናለሁ መልካም በጋራ ውይይታችሁ መጀመሪያ ላይ የተነሳው እና በጣም አንኳሩ ጉዳይ እንዴት በትብብር ለሀገር ጥቅም ልንሰራ እንችላለን ትብብር ሲባል በህግ በፖሊሲ በአፈጻጸም በስልጣን መጋራት ባለመዋከብ ጥያቄዎቻችን ምላሽ በመስጠት በመተማመን ለሀገራዊ ጥቅም በጋራ መቆም እንችልበትን እድል እንዴት መፍጠር ይቻላል የሚል አንኳር ሐሳብ ተነስቷል ይሄ ማንኛውም ሀገሩን የሚወድ ስለልጆቹ ግድ የሚለው ነገን አርቆ የሚያስብ ግለሰብ ሊያስብበት ሊጨነቅበት የሚገባ ጉዳይ ነው እንዴት በትብብር መቆም ይቻላል አንድ ሰው ትዳር ሲመሰርት እንዴት ከህይወት አጋሩ ጋር በትብብር ይቆማል ማለት ምንም አይነት ችግር ምንም አይነት አጨቃጫቂ ጉዳይ አይፈጠርም ማለት አይደለም ያን ለበለጠው ዓላማ ለልጆቹ ለነገ ሲል እንዴት ተቻችሎ ተወያይቶ ተመካክሮ ይኖራል ማስፋት ነው ይሄንን በሀገር ደረጃ እኔ የሚሻል የሚመስለኝ በሶስት ብንከፍለው ትብብር ፉክክርና ምክክር ብለን ብንከፍለው ጥሩ ነው በሁሉም ጉዳይ ትብብር ማምጣት ስለሚያስቸግር በምን ጉዳይ እንተባበራለን በምን ጉዳይ እንፎካከራለን በምንስ ጉዳይ እንመካከራለን ብለን ብንለይ ለልጆቻችን ጠቃሚ ነገር እናመጣ ይመስለኛል ለምሳሌ ትብብር የሚያስፈልገው በሀገር ጥቅምና ክብር ጉዳይ ነው በሀገር ጥቅምና ክብር ጉዳይ ነገን አርቆ በማሰብ የግድ የኔ ፓርቲ የግድ የኔ መንግስት ሳንል ስለ ሀገርና ስለ ልጆቻችን መተባበር ያስፈልጋል ብዙ ምሳሌ ማንሳት ይችላልው ግን ለምሳሌ ግብርና ከለውጡ በፊት 14 ሚሊዮን ሄክታር ፕላስ ኦር ማይነስ ኢትዮጵያ ታርስ ነበር ዛሬ 25 ሚሊዮን ደርሰናል ይሄ ሁላችን ብሩ ይፈልጋል 30 40 እንዲደርስ የሁላችን ጥረት ይፈልጋል ለምን ካላመረትን ለምናለን ከለምን ደግሞ ነፃነት የሚባል ነገር የለም ክላስተር ቴክኖሎጂ ኢሪጌሽን እንዲስፋፋ የሁላችንም አቋም መሆን አለበት አሰራሩ ላይ ጥያቄዎች ይፈጠሩ ይችላሉ ልማቱ እንዲመጣ ግን በጋራ መቆም ያስፈልጋል ለሀገር በጣም ወሳኝ ስለሆነ በምግብ ሉዓላዊነት ያላረጋገጠ ሀገር በፖለቲካ ሊያረጋግጥ አይችልም እየለመን በሁሉ ነገር ነፃ መሆን ስለማንችል ከልመና መውጣት የምንችልበት መንገድ ላይ በፓርቲ በአይዲዮሎጂ ሳንታጠር ብንሰራ ለልጆቻችን የሚፈይድ የሚጠቅም ይሆናል ሁለተኛው ፉክክር ነው የምንፎካከርባቸው ጉዳዮች መኖር አለባቸው በዚያ ውስጥ መንቃት በዚያ ውስጥ መማማር በዚያ ውስጥ የበለጠ ሐሳብ መውለድ ስለሚያስችል ለምሳሌ በፖሊሲ ጉዳዮች ፖሊሲ ጉዳይ ሲባል የብልጽግና መንግስት የኢትዮጵያን ኢኮኖሚ የግብርና መር ወይም የኢንዱስትሪ መር ወይም የቱሪዝም መር እያልን አንድ በአንድ ብንሄድ ስለማያዋጣ በዛ ዘርፍ እናርገው بزها زرف هونو قبرنا industry tourism mining technology parallel مادق على لباتشو فتنا لمادق بعند sector لا depend مهون بكي على اللم بلوال اللم سالي عنده party يللم يه focus لم يساتا بعندو بتشانا تكودي يشلار عنده دمو يللم أمس بكي على اللم أسر مهون على لباتشو ليلي يشلار እንደዚህ አይነት ክርክሮች ጉዳት የላቸው ለህዝባችን እንገልጣለን እንማማራለን እንፎካከራለን የተሻለ ገዢ ሐሳብ ያለው ሰው ለማሸነፍ እድል ያገኛል ለምሳሌ አሁን ወንድም ያሸንፎ እንደመጣው ልክ እንደሱ ይሆናል ማለት ነው በፖሊሲ ጉዳይ እንፎካከርን ብንል አይሆንም ምክንያቱም እያንዳንዱ ፓርቲ የቆመበት ፒላር ምሰሶ የተወሰነም ቢሆን የሚለይበት ነገር ስላለው ያ ለይነቱን ማሳየት የሚችልበት የፖሊሲ ፉክክር ያስፈልጋል ሶስተኛው በጣም የሚያስፈልገን ጉዳይ ምክክር ነው አሁን የምናደርገው የምክክር አንዷ ጫፍ ልትሆን ትችላለች ዋናው ግን ምክክር የሚያስፈልገው ትናንትና ላይ ስብራቶች ስላሉ ሳንመካከር ያን ቁስል መጠገን ስለማንችል ያን ስብራት መጠገን ስለማንችል መክረን ተወያይተን ህዝባችን አወያይተን ዘላቂ እንዲሆን አድርገን መፍትሄ ለማስቀመጥ ምክክር ያስፈልጋል መንግስታት በመጡ ቁጥር የነሱን አቋም ኢምፖዝ ከሚያደርጉ ተወያይተን ማድረጉ ያስፈልጋል አሁን ችግር እየገጠመ ያለው ምን ላይ ነው ጥቂት ፓርቲዎች ነገ ውስጥ ነው ያሉት ነገን ለማዋጀት ነገን ለማሻሻል ነገን ለማዘመን ነገን ለመለወጥ የሚጥሩ አሉ ጥቂት ፓርቲዎች ሙሉ በሙሉ ትናንትና ውስጥ ነው ያሉት ስልጣን በትናንትና መንፈስ የሚያስቡ ሰዎች አሉ ሀገር በትናንትና መንገድ የሚያስቡ ሰዎች አሉ ከአንድ ሰፈር ወጥተው ኢትዮጵያን የሚያውቁ የሚስላቸው ሰዎች አሉ ትናንትናና ነገን ዛሬ የሚባል ድልድይ ሳንሰራ ልናገናኝ አንችልም ወሪያችን ሁሉ አራምባና ቆቦ ነው የሚባለው አይገናኝም እንዴት ነው ትናንትናን በመክክር አርቀን ጠግነን ነገን በጋራ ራዕይ በጋራ መልከታ ቢያንስ ማቀፉን አስቀምጠን አፈጻጸም ላይ ደግሞ የተፎካከርን የምንሄደው ካላን በቀር የምናስባትን ኢትዮጵያ በቀላሉ ማረጋገጥ አንችልም እናንተም እንደምትታዘቡት በጣም ብዙ ፍላጎቶች አሉ በየፓርቲም ይሁን በፓርቲ ውስጥ እነዚያን ፍላጎቶች አስማምተን ተሸክመን መሄድ የምንችለው ሀገርን ስናስቀደም ነው ከኔ ከፓርቲ ኢትዮጵያ ትበልጣለች ኢትዮጵያ ትቅደም ህዝቦቿ ይቅደሙ ከዚያ ቀጥሎ የፓርቲ ፍላጎትና የግለሰብ ፍላጎት ይከተላል ካል እዚህ ጋር የፕራይት መጣረስ ከሌለ በብዙ ጉዳይ እንስማማለን ራሳችን ቀድመን ፓርቲያችን ቀድሞ የኢትዮጵያና የህዝቦቿ ጉዳይ ሁለተኛ ከሆነ ግን በጣም አስቸጋሪ ነው ለዚህ ነው በአንዳንድ ጉዳይ ላይ ግራ የሚያጋቡ ነገሮች የሚታዩት ለምሳሌ ሲኤፍኤም በሚመለከት የአባይ ተፋሰስ ሀገራት በጋራ ሆነን ኮሚሽን አቋቁመን በጋራ ጥቅም በትብብር እንስራ የሚል ሐሳብ 10 ምናምን ዓመቱ ነው ከተጀመረ ላለፉት 10 ምናምን ዓመታት ኮሚሽን ሊቋቋም አልቻለም ባለፉት 2 ዓመታት ቀሪ ሀገራት ወይም ኮሚሽን ለማቋቋም የሚያስችሉ ሀገራት አስፈርመን ወደ ኤዩ ቀርቧል ይሄ ለሁላችን የሚጠቅም ነገር የአባይ ተፋሰስ ሀገራት የጋራ ስምምነት የጋራ ወጥ የሆነ የእድገት ሮድ ማፕ ከሌላቸው ሰዎች በፈለጉት መንገድ የኔ ነው እያሉ እንዲያስቡ ከፈቀድን ልማት ሊረጋገጥ አይችልም አባይን በሚመለከት ብዙ የተዛቡ ነገሮች አሉ ሰዎች እኛን የሚያስቡት ከሌላ ሀገር ይመጣን ውሃ ገድበን አስቀምጠን የምንከለክል ይመስለው ሰው አለ እኛ ውሃ ጠጥተን ጠግበን ለመድፋት ብለን ምንገድብ ይመስለው ሰው አለ ኢሪጌሽን እኛ ጋር የለም የመጠጥ ውሃ እኛ ጋር የለም ከፍተኛ የውሃ እጥረት አለ የሚፈሰውን ውሃ ለመጠቀም ያለንን ፍላጎት ሰዎች በእውነታ ደረጃ እንኳን በትክክል አይገነዘቡ ፋክቱ የተዛነፈ ነው ይሄን ሁሉ ለማድረግ አውድ ይፈጥራል መድረክ ይፈጥራል በዚህ ጉዳይ ኢትዮጵያ እንዴት ይለያያል ሽንት ቤት የሌላቸው ሰዎች ወጥተው መግባት የማይችሉ ሰዎች እጅግ አሳዛኝ በሆነ የህይወት ዘይ የሚኖሩ ሰዎች ሰፈራቸውን እንቀይር ሲባል እንዴት እንለያያል በጣም አሳዛኝ የሆነ የኑሮ ዘዬ የሚከተሉ ሰዎች ካሉበት ወጥተው ከየውሃ የሚሄድበት ሸታታ ጎርጅ ወጥተው ቤት ያገኙ ሲባል መለያየት ተገቢ አይመስለኝም። ይሄ ስራ ሐሳቡ መልካም ቢሆንም ምንም እንከን የለበት ማለት እኮ አይደለም። አልፎ አልፎ ሌብነት ያጋጥማል፣ አልፎ አልፎ ጥራት ይጎላል፣ አልፎ አልፎ ሊፈርስ የማይገባ ይፈርሳል፣ ያጋጥማል እንደሱ። ዋና ዓላማውና ሐሳቡ ግን የሰዎችን ህይወት ማሻሻል የከተማን ነገር ማሻሻል በዋና አንጓ ነገር ተግባብተን አይ ኳሊቲ ችግር አለ፣ ገንዘብ እየባከነ ነው፣ እዚህ ጋር ቅድሚያ ሊሰጠው ይገባል በሚል ጉዳይ ብንነጋገር ምንም መጥፎ አይደለም። እነዚህን ጉዳዮች እናንተ በቅንነት ማሰብ ይኖርባችኋል። ለምንድን ነው ትብብር ፉክክርና ምክክር የሚያስፈልገን? ዛሬ ዓለም ላይ ቀውስ የሌለበት ሀገር የለም። ከትላልቁ ሀብታም ከሚባለው ሀገር ጀምሮ እስከ ትናንሹ ሀገር ቀውስ አለ። የፖለቲካ ቀውስ አለ፣ የኢኮኖሚ ቀውስ አለ፣ የምርጫ ቀውስ አለ። ልክ እዚህ ያለው አይነት ጭቅጭቅና ጸብ ሌላም ቦታ አለ እንደምታዩት። ቀውስ የሌለበት ሀገር የለም። ልዩነቱ ያንን ቀውስ ሀገር እንዳያፈርስ፣ ትውልድ እንዳይንድ፣ ማንነት እንዳያጠፋ ሊከላከል የሚችል ተቋም ያላቸው ሀገራት ጭቅጭቁም እያለ ሙከራውም እያለ ንትርኩም እያለ እንደ ሀገር ይቀጥላል። ተቋም የሌላቸው ሀገራት የጭቅጭቁ ሚዛን ተለይቶ ሳይሆን ተቋም ስለሌላቸው ይፈርሳል። ተቋም ካልገነባን እኛም ጋር የሚፈጠሩ ጉዳዮች ያገዳድላሉ፣ ያጠፋፋሉ፣ መልሰን ሀገር አልባ ሆነን ሁላችንም ያው ሌሎቹ እንደሚያጋጥመው ተሰዳጅ እንሆናለን። ተቋምን ገንባ። እነዛ ተቋማት ደግሞ የሚገዛውም የሚከላከረውም የሚቃወመውም የሚዳኝበትን ስርዓት እንዲፈጥሩ እናርጋቸው። ሁሉ በህግ ይገዛ በስርዓት ይገዛ የሚለው ነገር ብንይዝ የትብብር እሳቤዎቻችሁ ፍሬ የሚያፈሩ ይመስለኛል። በእኛ በኩል በኢንቴንት ደረጃ እንደ ፓርቲ ከናንተ ጋር ቀርቦ ለመወያየት አንዳንዶቻችሁን በፓርቲ ስም ሳይሆን ብቃታችሁን እያየን በየትኛውም ደረጃ ባለ ስልጣን ለማካተት በፖሊሲ ጉዳዮች ለመመካከር እጅግ በጣም ዝግጁዎች ነን። እኛ የቀረን 2 ዓመት ነው። በዚህ 2 ዓመት ውስጥ በየትኛውም ደረጃ የሚያግዘን ሙያ ያለው ሰው፣ ሀገሩን የሚወድ ሰው በፖሊሲ ጉዳይ ቢለያይም በዕለት ተዕለት ስራ ማገልገል ለሚፈልግ ሰው ክፍት ነን። ሞክረናል፣ እንደምታውቁት በቂ ላይሆን ይችላል፣ እንፈትሻለን። ከናንተ ጋር ብንሰራ ኢትዮጵያን በጋራ ብናለማና ብናጸና ጥቅም እንጂ ጉዳት አለው ብለን አናምንም። ይሄን እያየን እየፈተሽን እንሄዳለን። ምክክሩን በሚመለከት ራሱን አስችዬ ማነሳዋለሁ። እዚህ ያላችሁ የፖለቲካ ፓርቲ አመራሮች በአጽንኦት እንድትገነዘቡ ፈልገው ኢንክሉሲቭ ናሽናል ዲያሎግ የሚባለው ከብልጽግና ይልቅ እናንተን የሚጠቅመው ምንም እንዳትጠራጠሩ። በቃ ብልጽግና 2 ዓመት አለው፣ ቀጥሎ ካሸነፈ ምን እናያለን? መንግስት ነው። አሁን ባለው ሁኔታ ሊቀጥል ይችላል ፍላጎቱን እየፈጸመ። እናንተ ናችሁ ሐሳቦቻችሁ ህዝብ አድምጦ ለምሳሌ 2 ዓመት እስከ ምርጫ ባለው ጊዜ ውስጥ ጠንካራ ውይይቶች ቢደረጉ የእናንተ ሐሳቦች ይበልጥ ቢደመጡ ለምንድን ነው ብልጽግናን ብቻ መመርጠው ሊል ይችላል እኮ ህዝብ ሐሳባችሁን ጠቀሜታውን አይቶ ቅድም በየቦታው እንደተነሳው ሐሳብ ማለት ነው። ይሄ ውይይት ለምርጫም ያግዘናል፣ ለፖሊሲ ያግዘናል፣ ይበልጥ ለመተዋወቅ ለትብብር ያግዘናል፣ ትናንትናችንን ለማድረቅ ለመጠገን ያግዘናል። ጉዳት የለው። ምክንያቱም አልቲሜትሊ የሚወስነው ህዝብ ነው። እኛ ብንወስነው ትጠራጠራላችሁ። ደግሞ አይታችኋል፣ በምርጫ ቦርድ በሰብአዊ መብት ከሞላ ጎደል ያለንን ልምምድ አይታችኋል። ተቋማት ነፃ ሆኖ እንዲሰሩ ያለንን ኮሚትመንት ስለምታውቁ በኢንክሉሲቭ ናሽናል ዲያሎግ ላይም እኛ ኮሚትድ ነን። እናንተ ተባባሪ ሆናችሁ ለኢትዮጵያ የሚበጅ ለልጆቻችን የሚጠቅም ነገር በጋራ ብናደርግ ይሻላል። በእኛ በኩል ግን የሚጎሉን አርመን ከናንተ ጋር በዚያ መንገድ ለመስራት ፍላጎት አለ፣ ዝግጁነቱም አለ። እናንተ ጋር ብቻ ሳይሆን እናንተማ በሰላምና በህግ እንስራ ብላችኋል። ከነችግሩም ቢሆን የወጡና ያፈነገጡ እንዋጋ ላሉትም ጭምር እኮ ኑኑ ነጋገር እያልን ነው። ትክክል አይደሉም። نفت انجبو يبوليتيكال في اللاغوت مساكات إثيوبيا أهم بالتشبث منيتا بهج عايف فكر بهذه ثمرة منجست اطلع اللولو ما قررت عايف فكر هجوتنا قلنا الناس تنم بيهون النواعي النمكر لجاراتكم لهجارتكم يال نسله هنا كنا نتجار بمككر بتفبرنا بفكر سميت ميزان تبكن عبرن بنسرة فائدة يقول لنا بلن نامنالن بزيو منفس نوي منسرة ሁለተኛው ያው አንኳር ጉዳይ የተነሳው የፖለቲካ ምህዳርን በሚመለከት እዚያ ውስጥ እስር ለጥያቄዎች ምላሽ አለመስጠት ከቢሮ ጋር የሚያያዝ ከአቅም ጋር የሚያያዝ ከሚዲያ ጋር የሚያያዝ ሰፋ ያሉ ሐሳቦች ተነስተዋል። የፖለቲካ ምህዳር ኢትዮጵያ ውስጥ ይስፋ ስንል ሌላ ቦታ የምናየውን ነገር እንዳለ አምጥተን ኢትዮጵያ ውስጥ ማሰብ ያስቸግራል። በእኛ ሁኔታ በእኛ ባህል በእኛ አቅም ዝግጅት ልክ እና በእኛ ሰዎች የፖለቲካል ውቅርና ሐሳቤ ልክ ካልሆነ በቀር ሌላ ቦታ የምንሰማውን ነገር እንዳለ አፕላይ ብናደርግ ውጤታማ ምንሆን አይመስለኝም። እኛ እንደ መንግስት ከናንተ የተሻለ መረጃ አለን። ምን አይነት ዝንባሌዎች እንዳሉ ከሞላ ጎደል እንገነዘባለን። የኢትዮጵያ የፖለቲካል ፓርቲዎች ፖለቲካ ሐሳብ ያላቸው ስብዕና ያላቸው ግለሰቦችና ቡድኖች በአራት ዋና ካታጎሪ ሊከፈሉ ይችላሉ። አራቱም በጋራ ትብብርን አብሮ መስራትን ቢያነሱ አያዋጣም። አራቱን ለይተን ከነማን ጋር እንደምንተባበር ካላወቅን በቀር ውጤቱ የምንፈልገውን የኢትዮጵያን አንድነት የኢትዮጵያን ሰላም የኢትዮጵያን ልማት አያመጣም። ለልጆቻችን የምናስብ ከሆነ ለኢትዮጵያ ልማት የምናስብ ከሆነ እነዚያን አራት ካታጎሪስ ለይተን ከነማን ጋር እንደምንተባበርና እንደምንሰራ እነማንን ደግሞ በህግ አግባብ ያ ኢል ኢንቴንሽን እንዳይተገበር እንደምናደርግ የነጠረ ሐሳቤና ግንዛቤ ያስፈልጋል። አንደኛው ካታጎሪ በራሳቸው መንገድ ለሀገራቸው የሚሰሩ ግሩፖች አሉ። ሐሳብ ያላቸው፣ ፓርቲ ያላቸው፣ አይዲያ ያላቸው፣ አይዲዮሎጂያቸው ከኛ ጋር አይስማማም ወይም ከሌሎቻችሁ ጋር አይስማማም፣ ግን ዋና ፍላጎታቸው በራሳቸው መንገድ ለሀገራቸው መስራት መንገዱ የግላቸው ነው። ግባቸው ግን ለሀገር መስራት ነው። እነዚህ በራሳቸው መንገድ ለሀገራቸው የሚሰሩ ኢምፓክቱ ባላቸው አቅምና ሳይዝ ልክ ውስን ሊሆን ይችላል። ግለሰቦች፣ ቡድኖችና ፓርቲዎች በትብብር መስራት ያስፈልጋል። ምክንያቱም አውትካም ሌቭል ዋናው ግባቸው ለሀገር መስራት ነው። ለሀገር ይሰራለሁ፣ አልሰርቅም፣ እታመናለሁ፣ ግን ብልጽግና አልሆንም ያለን ሰው ብልጽግና ካልሆንክ በስተቀር አለመስረቅ ፋይዳ የለውም፣ ለሀገር መስራት ዋጋ የለውም አንለውም። ከኛም ጋር ባይሆን ባለው ለሀገር ቀናይ ሐሳቤ አብረን እንሰራለን። ሞክረን ከናንተ ውስጥ ሞክረን እውነት ለመናገር የኮራንባቸው ሰዎች አሉ። በፖሊሲ ጉዳይ የሚጨቃጨቁ፣ በአንዳንድ ጉዳይ የማይመቻቸው፣ በስራ ጉዳይ ግን ሀገሬ ብሎ የሚሰሩ ሰዎች አይተናል። ይሄ ቢሰፋ ይጠቅመናል። ብልጽግና የሆነ ሁሉ የሚሻል ከብልጽግና ውጭ የሆነ ሁሉ የማይሻል የሚል ሐሳብ እኛ የለንም። ብልጽግና ይሻላል ብለን የምናስበው በሐሳቤው ነው እንጂ ግለሰቦችን በሚመለከት ከየትም ጫፍ የተሻለ ሰው ሊኖር እንደሚችል እናምናለን። በዚህ ምክንያት በራሳቸው መንገድ ለሀገራቸው የሚሰሩ ሰዎች በትብብር መንፈስ አብሮ መስራት አዋጭ ነው ብለን እናምናለን። ሁለተኛው ካታጎሪ በራሳቸው መንገድ በሀገራቸው ላይ የሚሰሩ ናቸው። መንገዱ የነሱ ነው። ማፍረስ፣ መጣላት፣ ግጭት፣ እገታ፣ ጭቅጭቅ በሚነሱ ጉዳዮች ላይ ሁሉ አታካራና ጩኸት ማበራከት ውጤታቸው ጥሩ አይደለም። እሳቢያቸው ትክክል አይደለም ግን በራሳቸው ነው የሚያረጉት ያ ኢል ኢንቴንሽን ተውሰውት ሳይሆን የነሱ ነው ያዋጋሉ ይሳደባሉ ያሰዳደባሉ ያባላሉ ይሄ ትክክል አይደለም ግን የራሳቸውን ሐሳቡ በራሳቸው መንገድ በሀገራቸው ላይ ይሰራሉ እነዚህን በይበልጥ ለመምከር ለመገሰጽ ለማረክ ለመመለስ ጥረት እናደርጋለን በሀገራቱ ላይ አትስሩ ሀገር ትበልጣለች አትሳቱ ብለን እናርማለን ሶስተኛው ትንሽ ከበድ ይላል በራሳቸው መንገድ ለሌሎች የሚሰሩ ናቸው ስማቸው ኢትዮጵያዊ ፓርቲ የሚናገሩት አማርኛ የሚመስሉት የኛ መንገዱ የነሱ ነው የሚያገለግሉት ግን ለሌላ ነው ሐሳብ የላቸውም ፕሮግራም የላቸውም ራዕይ የላቸውም ዘሆል ሐሳቡ የተቀዳ ነው የሚያገለግሉት ለሌላ ሰው ነው አነሳሳቸው ግን በራሳቸው መንገድ ነው እነዚህን እንደተሸጠ የእግር ኳስ ጫዋች ወዳቸው በራሳቸው መንገድ ለሌሎች የሚሰሩ ኃይሎች የፖሊሲ ነጻነት የሐሳብ ነጻነት የላቸውም ብቻ ሳይሆን ስራው ፍሬው ለሌሎች ስለሆነ ከነዚህ ጋር መተባበር ያስቸግራል አማርኛ ስላወሩ የአማርኛ ፓርቲ ስላላቸው የአማርኛ ኤንጂኦ ስለሆኑ ብቻ ሁሉ ለኢትዮጵያ ያገለግላል የሚል ሞኛሞኝ ሐሳብ የለንም መረጃም አለን አራተኛው የከፋው ግን እስካሁን ያነሳቸው በራሳቸው መንገድ ለሀገራቸው የሚሰሩ በራሳቸው መንገድ በሀገራቸው ላይ የሚሰሩ በራሳቸው መንገድ ለሌሎች የሚሰሩ ናቸው አራተኛው ግን በሌሎች መንገድ ለሌሎች የሚሰሩ ናቸው መንገዱም ስራውም የነሱ አይደለም ደሞዝ ቢከፍላቸው ሌላ ሰው ነው ስብሰባን ጠሩ የሚያደርጋቸው ሌላ ሰው ነው የሚያወሩት የሌላ ሰው ቫልዩና የሌላ ሰው እሳቤ ነው መንገዱም እሳቤውም መድረኩም አውዱም የነሱ አይደለም ይሰበሰቡበት መድረክም የነሱ አይደለም ስለሚያወሩት ህዝብን በወጉም የሚያውቁ አይመስለኝም እነዚህም በህግ ነው የምንጠይቃቸው እንጂ ኮንሺየስሊ በሌሎች መንገድ ለሌሎች የሚሰሩ ኃይሎች እያወቅን ለኢትዮጵያ ፋይዳ አላቸው ብለን ራሳችንን አናታለልም መጀመሪያ በኢትዮጵያ ፖለቲካል አውድ ውስጥ የሚታገል ማንም ሰው ኢትዮጵያዊ ነኝ ለኢትዮጵያ አገለግላለሁ ለኢትዮጵያ ናሽናል ኢንትረስት ቆማለሁ ለኢትዮጵያ ዘላቂ ጥቅም የድርድር ሚዛኔ የሚሆነው የትውልድ ፋይዳ ነው ብሎ ካልቆመ በስተቀር ወደብም ሲባል ለመስጠት የተዘጋጀ ምንም ሲባል የተዘጋጀ ሰው ከሆነ ይሄን የፖለቲካ ፓርቲ ነው የኢትዮጵያን ብሎ መነጋገር ያስቸግራል ፖለቲካል አውዱን በዚህ መንፈስ ተመልከቱ እናንተ ውስጥ እንደ ፓርቲ ከነዚህ ካስቀመጥኳቸው አራት ፖይንቶች የትኛው ውስጥ እንደምታርፉ እናንተ ገምግሙ እኔ ደረጃ አልመድብም ነገር ግን ማረጋግጥላችሁ ጉዳይ አንዳንዴ በፓርቲ ደረጃ ይሄ ነገር የማይሰራ ቢሆንም በግለሰብ ደረጃ ግን ይሰራል ግለሰቡ ብልጽግና ውስጥ ካልገባው ለስርቆት አይመቸኝም ብልጽግና ልግባ ይላል ሰውየው ብልጽግና አይደለም መግባት የፈለገው ስልጣን ላይ ስላሉ ለስርቆት እንዲመቸው ሊሆን ይችላል ግለሰቡ በግሌ አልችልም ኢዜማ ልግባና ወይም ኦነግ ልግባና ወይም ሌላ ቦታ ገብቼ የሌሎችን ፍላጎትና ፖሊሲዎች ላሳካ ብሎ ሊሆን ይችላል ይሄንን ጉዳይ መገምገም መፈተሽና ውስጣችሁን ማጥራት የእናንተ ፋንታ ነው የሚሆነው ማወቅ ያለባችሁ ጉዳይ ግን የኢትዮጵያ ፖለቲካል ፓርቲ ስብስቦች ግለሰቦች ቡድኖች አንዳንዱ በቅንነት ምንም ሳይዝ ለሀገሬ ብሎ የሚተጋ እንዳለ ሁሉ አንዳንዱ ግን ተቀጥሮ ልክ እንደ መንግስት ስራ የሌሎችን አላማ ለማሳካት የሚሰራ እንዳለም መገመትና ማወቅ ጠቃሚም ነው በዚያ መንገድ ማየትም ጠቃሚ ነው እንደዛ ካላየን በድፍኑ የፖለቲካል ፓርቲ ካል አዋጭ አይሆንም ባለፉት 50 አመታት ኢትዮጵያ ውስጥ የሚጠየቁ ጥያቄዎች ሲያነሱ የነበሩ ሲኒየር ፖለቲሺያንስ አንዳንዶቹ አሉ አሁን ሌሎቹም በሚዲያም እንሰማቸዋለን ሲነሱ የነበሩ ጉዳዮች ምላሽ እያገኙ ሲሄዱ ምላሹን ራሱ ጥያቄ ማድረግ ተገቢ ነው ወይ? ለምሳሌ ያደግ ለገጠር ልማት ይያ ለገጠሩን ሳያለማ ከተማውን ቆር ግፋር ጎታው ሲባል ከርመን የከተማው ደሃ ስራ እንዲያገኝ ኑሮ እንዲዘምን ሲባል መልሰን ምንቃወም ከሆነ ምክክር ውይይት ያስፈልጋል ብለው የሚጽፉ የሚናገሩ የሚከራከሩ ሰዎች አሁን እንካቹ ምክክር ያስፈልጋል ሲባል ምክክር ደማ ያስፈልግም ውይይት ያስፈልግም የሚል አቋም መያዛቸው የስብራቱ መጠገን ሳይሆን ስብራቱ የፖለቲካል አጀንዳና ኢሹ እንዲሆን መፈለግ ብቻ ነው ያለው ማለት ነው። ለምሳሌ ላንሳ አንዳንድ ጉዳዮች አሁን ቅድሚያ የሚሰጠው ስንዴ ነው። አሁን ቅድሚያ የሚሰጠው የከተማ ነው ኮሪደር ልማት ነው። አሁን ቅድሚያ የሚሰጠው ግሪን ሌጋሲ ነው። አሁን ቅድሚያ የሚሰጠው ይላሉ ሰዎች። የተከበራችሁ የፖለቲካ ፓርቲዎች በጣም ታላቅ ትህትና ለነግራችሁ ምፈልገው ብልጽግና እና እኔ እዚህ ያለ ነው የእናንተን ፕራይት ለማሳት አይደለም። የእናንተ ፕራይት የእናንተ ነው። ይገርመኛል ሐሳቡን ሰዎች ሲያነሱ ራሱ ፖለቲካ እንዴት እንደገባቸው። እኔ እኮ ብልጽግና ጋር መታገል ስፈልግ ፕሮግራሙ ያዋጣኛል ከዚህ ፓርቲ ጋር ብታገል ፍላጎቴን አሳካለሁ ብዬ ነው መጀመሪያ መረጥኩት። ብልጽግና ፓርቲ ደግሞ ለህዝቡ በመርጫ ክርክሩ ይሄን አሳካለሁኝ እድል ካገኘው ስልጣን ካገኘው ብሎ ሚወዳደርበትን በቅደም ተከተል አቅርቦ ህዝቡ ይሁን እስቲኒ ብሎ 5 አመት ኮንትራት ሰጠው። ከተሰጠው በኋላ የራሱን ህልምና ፕራዮሪቲ ነው የሚሰራው እንጂ ሰዎች አሜሪካ ተቀምጦ እንትን ነው የሚቀርመው የሚቀርመውንማ ለኛ አይተውልን እኛ እኮ አቅርበን ተፈቅዶልን ያገኘ ነው። ፕሮሰሱን ምናምን ከሆነ ሚከተለው ውጤትም መቀበል አለበት። ይሄን ነገር ለፖለቲካል አውዳችን አስቸጋሪ እንደሆነ እናንተ ብታዩት ደስ ይለኛል። ይሄ ብቻ አይደለም ሌላ ፐርስፔክቲቭ ብታዩ ጠቃሚ የሚሆነው ለምንድነው ኢትዮጵያ ውስጥ ለውጥ ሲመጣ መንግስታት ሲቀየሩ የዲሞክራሲ ጭላንጭል ተስፋዎች ምልክቶች የሚታዩት በኋላ እየጠበቡ የሚሄዱት? ልዑል አልጋወራሽ እንደራሴ በሆኑበት ጊዜ በጣም ተስፋ ነበር ትምህርት ስኮላርሺፕ መነቃቃት ምንድነው ያ ነገር ያጠበበው ያመጣው። በኋላ ደርግ ስልጣን ሲመጣ ሚዲያ ላይ ፓርቲ መመስረት ያፓይሳ ያመጣው እኮ ከደርግ በኋላ ፓርቲ መሆን መታገል ተጀመረ። በኋላ ምንድነው ጥፋት ውስጥ ያስገባው? ኢህአዴግ ሲመጣ የግል ሚዲያ ምናምን ተባለ። በኋላ ምንድነው ያጠፋው? መመርመር ጠቃሚ ይሆናል። በመንግስታት ብቻ መቀሰር ሳይሆን ለምንድነው እኛ ኤቲካሊ ፖለቲካን ፕሮፐርሊ መጫወት ያልቻል ነው የኛ ፕሮቮኬሽን ምንድነው የሚፈጥረው ዛ አዘር ኤንድ ቢሎም ማየት ጠቃሚ ይመስለኛል እንጂ መንግስታት ሙሉ በሙሉ ስላልሞከሩ ብቻ አይመስለኝም። ይሞክሩና በዛ ሳይድ ቀደም እንዳልኳችሁ ግማሹ በራሱ መንገድ ለሀገሩ ግማሹ በራሱ መንገድ በሀገሩ ግማሹ በሌሎች መንገድ ለሌሎች ሲሰራባቸው ሉጋሙ ጠበቅ ይያለ መሄድ ይመስለኛል። የኛ ለምንድነው እንደዚህ የቀጠለው ሚለውን ቀደም ከወለኔ እንደተነሳው ጠበቅ ያለውን ነገር ስለማናቀው ታሪክ ስለማይገባን ሳይሆን ይሄኛውን መንገድ መለማመድ ስለፈለግን ነው። በኋላ መጣበታል በሚያስፈልጉ ጉዳዮችማ ታቃላችሁ እኮ አገር ጥቃት ሲደርስባት እኮ አይ የለም አገር ጥቃት የተደረሰባት አንቀመጥም ብለን ወስነናል። ኮሪደር ላይ እኮ ስንትና ስንት ሲባል የለም ለሀገራችን ስለሚበጅ ብለን አድርገናል። አስፈላጊ በሆኑ ጉዳዮች ሰከንደሪ በሆኑ ጉዳዮች ግን ብንተው ይሻላል የሚል እሳቤ ስላለ ነው። ከዚሁ ጋር ተያይዘው የተፈናቀሉ ሰዎች የፈረሱ አውታሮች መልሶ ግንባታ ተነስተዋል። ተፈናቀሉ በተለይ በዚህ አመት ከትግራይ ወደ አማራ ከአማራ ወደ ኦሮሚያ ጥሩ የሚባል ጅማሮች አሉ። ሙሉ አይደለም ጥሩ ጅማሮች አሉ። ተቋማት ግንባታም እንደዚሁ ዩኒቨርሲቲዎች ጤና ኬላዎች ትምህርት ቤቶች በጣም በስፋት ለመገንባት ተሞክሯል። በቂ ግን አይደለም ተጨማሪ ስራ ያስፈልጋል። ሙከራዎች ግን እንደነበሩ ግንዛቤ እንዲወሰድና የፖለቲካል ምህዳሩ በጋራ ተበብርና ጥረት ነው የሚሰፋው የሚጠበው ሚለው እንድታስቡበት ነው። በእኛ በኩል ምርጫንም በኋላ መጣበታለሁ አጠቃላይ ሂደቱም እንደዚህ አይነት ሀገርን ያስቀደመ ማዕከላዊ ፍላጎቱ የወል የሆነ በውይይት በመከክር በድርድር ላይ ተመሰረተ ሀገር የሚያጽና ተቋም የሚገነባ እና የሚያስቀጥል ቢሆን ምርጫችን ነው። ፍላጎታችን እሱ ነው። የምንሰራውም ለሱ ነው። ይሄ ማለት እንከን አልባ ነው ማለት አይደለም። አንዳንድ ወረዳ፣ አንዳንድ ዞን፣ አንዳንድ ቦታ ላይ የሚያዋክቡ ሰዎች፣ የሚያስሩ ሰዎች፣ የሚያንገላቱ ሰዎች የሉም ማለት አይደለም። ብዙን ገመግማለን በውስጣችን። እናንተም ጥቆማ ስጡን እናርማለን። ግን አሁን ያለው ሁኔታ ለማወዳደር መሞከር ነው ችግር ያለበት። ትናንትናም በደንብ ያላየ ሰው ነገም ማየት አይችልም። ለምሳሌ ወንድሜ ቤኒሻንጉል ያሸነፍከው ከዚህ ቀደም ቢሆን አይታሰብም። ትንሽዬ የምትሆን ለውጥ አለች ማለት ነው። ለምን አትሰፋም? እሷ ነው። አፋርም ትሂድ፣ ደቡብም ትሂድ፣ ኦሮሚያም ትሂድ፣ አማራም ትሂድ፣ እናስፋት እንበል እንጂ ምንም ጭላንጭል ነገር የለም ማለት አንችልም። ቁጫ ማሸነፉ እኮ ትልቅ ነገር ነው። ግን ለምን በቁጫ ብቻ ይወሰናል? ትንሽ ደግሞ እንዲሰፋ አብረን እንስራ፣ ምንድነው ችግሩን እንየው፣ እናዘምነው የሚለው ትክክለኛ ሐሳብ ይመስለኛል። የግል ፍላጎት የምታነሱ ከሆነ ግን በፓርቲ ተወያየ ነው። በርከት ያሉ ሰዎች ማሸነፍ እንፈልጋለን እንደምታውቁት እንደማንኛውም ፓርቲ። ግን በርከት ያሉ ሰዎች የፓርላማ አባል ከሌላ ፓርቲ ቢኖር በመንግስታችን ውስጥ ከኛ ፓርቲ አባላት ውጪ ቢኖሩ ይጠቅማል ብለን ነው የምናምነው እኛ እንጂ እንደ ጉዳት አንወስደው። ይጠቅማል፣ የተለየ ፐርስፔክቲቭ ያሳዩናል፣ እንማርባቸዋለን። የኛኑ ሐሳብ በተሻለ መንገድ ለመፈጸም ያግዘናል ብለን ነው የምናስበው። በመከርናቸው ሙከራዎችም ያየነው ይሄንን ነው። አንዳንድ ያስገባናቸው ሰዎች በፌደራል ተታችሁ በክልል ደረጃ በጣም የሚገርሙ ሰዎች ከናንተ መካከል አዲስ አበባ ላይ በተለያየ ክልል የሚያገለግሉ ሰዎች አይተናል። የሚያስቀኑ የኛ ቢሆኑ ብልጽግና በሆኑልን ምላቸው ሰዎች አሉ። ስራ በአግባብ የሚሰሩ፣ ሀገራቸውን የሚወዱ፣ ሌብነት የሚጠየፉ፣ ለውጤት የሚተጉ ሰዎች አይተናል። ይሄ ትልቅ ትምህርት ነው። ባናስገባ ኖሮ አናይም ነበር። ይሄን እያሰፋን የምንሄድበትን መንገድ እንፈጥራለን። እናንተም እንድታግዙን፣ ከኛ ብቻ ባትጠብቁ ብታግዙን መልካም ነው። ሰላምን በሚመለከት በተደጋጋሚ ለማንሳት ሞክረናል። ግን የተከበራችሁ የፖለቲካ ፓርቲ አመራሮች ወደ ኋላ መለስ ብላችሁ የኛ የአንድነት ምሰሶ የኢትዮጵያውያን አንድ የሚያደርጉን ኩነቶችና ጊዜዎች ምንድናቸው የሚለውን ግን ብታዩ ጥሩ ነው። ብዙ ጊዜ ኢትዮጵያውያን በሰላም ጊዜ መባላት ነው። ከውጭ ወራሪ መጣ ሲባል ነው አንድ የምንሆነው። ሌላ ሰው መጣብኝ፣ በላኝ፣ ሊውጠኝ ነው በሚል የሚመጣ አንድነት ነገን ለመዋጀት የሚያስብ አይደለም። አሁን ፖለቲካ ፓርቲ ተመልከቱ። አማራ ከሆነ ኦሮሞ ሊበላህ ነው፣ እንዳይበላህ እኔ ያለውልህ። ኦሮሞ ከሆነ አማራ ሊበላህ ነው፣ እንዳይበላህ እኔ ያለውልህ። ወላይታ ከሆነ ሲዳማ ሊበላህ ነው። እንደዚህ ነው ፖለቲካ ፓርቲ የሚመሰረተው። ጠፋህ፣ ተበላህ፣ እንዳትበላ እኔ ያለውልህ በሚል ነው እንጂ ከሌሎች ጋር ተባብረህ እንዴት ትበለጽጋለህ በሚል ሐሳብ አይደለም። ይሄ ጠንካራ መሰረት ያለው አንድነት አያመጣም። ያ ነገር ካለፈ በኋላ ኮርሱ ይቀየራል ማለት ነው። የውጭ ወራሪ ከጠፋ በኋላ ኮርሱ ይቀየራል። ይውጣሃል፣ ይበላሃል፣ ያጠፋሃል የሚባለው ፎርስ ካልበላህ መልኩ ይቀየራል ማለት ነው። ያ ከሚሆን በትብብር እንዴት አድርገን ኢትዮጵያውያን ሁሉም ዜጎች እኩል ኦፖርቹኒቲ አግኝተው የሚሰሩባትን ሀገር መፍጠር እንችላለን ቢባል የተሻለ መልካም ይሆናል። ግን መነሻው እሱ አይደለም። የሰው ልጅ የማያርስበትን መሬት የማያለማውና የማይገለገልበትን መሬት የኛ ነው ለማለት ሰው ይገላል። ለምሳሌ እህት ያነሳችሁ አሁን የአፋርና የሶማሌ ጉዳይ፣ በኢትዮጵያ ውስጥ በጣም ከፍተኛ የመሬት ቆዳ ስፋት ያለው ክልል አንዱ ሶማሌ ነው፣ በጣም ሰፊ። ሌላው አፋር ነው፣ የማይገለገልበት ሰፊ ቦታ ያለው። የያዘውን ሳያለማ ገና ለገና እቺ ቀበሌ የኔ ናት፣ የኛ ናት በሚል ሂሳብ መነጋገር ጠልቶ ይገዳደላል። የኛ ብሎ መከራከር ችግር የለውም፣ ፍርድ ቤት መሄድ ችግር የለውም። የኛ ብሎ መገዳደል ግን ጥቅም የለውም። ምክንያቱም የቦታ ችግር አለ ማኛ ውስጥ ያለው እኛ በቂ ቦታ አለ ቦታ ሳይቸግር በሚያጨቃጭቁ ቦታዎች ላይ በመከክርና በውይይት ከመፍታት ይልቅ ሰውን የሚያክል ነገር መግደል ከወሰን የበሁላችሁም አካባቢ ላይ በተነሳው ነገር ሊታይ የሚችል ነው ይሄ ጉዳይ ስር ሰዶኛ ጋር የመጣ ያለው ለምንድነው ያላችሁ እንደሆነ የነበርንበትን ልማድ የኖርንበትን ልማድ ለመፋታት ለመነጠል ብዙ የወሰን አይመስለኝም እንላለን እኛ ኢትዮጵያውያን እንጂ ደህነት ያስፈልግም እንላለን እንጂ ለመበልጸግ የወሰን አይመስለኝም ሰላም ያስፈልጋል እንላለን እንጂ ሰላም ለማምጣት ቢከፈለው ዋጋ ከፍለን ሰላምን ኦም ማድረግ ምን ሞክር አይመስለኝም በእኛ ሁኔታ ከኖርንበት ከማይመች ነገር ከልመናው ከሰላም ጦቱ ከደህነቱ ተላቆ ለተሻለ ነገር መሄድ ቀላል ነገር አድርገን አንወሰደው ሶስት አይነት ችግሮች አሉ አንደኛው ከነባሩ ጋር ተላምዶ እዛው ተስማምቶ መኖር የሚፈልግ ኃይል አለ ምንም አይነት ቀና ሐሳብ የሌለው መልካም ነገር ማየት የማይፈልግ ሲሰራ ሁሉ የሚተች የነበረው ይሻላል የሚል ይሄ የነበረው ይሻላል የሚለው ጉዳይ ከዚህ ቤት ይጀምራል እዚህ ግቢ ምታቁ እንደምታቁት ይሸታል እዚህ ግቢ ውስጥ 10 15 እንቴቶች ነበሩ በየቦታው ልክ እንደ ከተማው ነው ከዚህ ተነስቶ ዩኒቲ ሜዳ አይቻልም ይሸታል ከቤት በመኪና ቢሮ መሄድ ሰው ይሄ አይገባውም because አያየውም ግቢውን ተንቀሳቅሶ የሚያይ ሰው ግን አንደኛ መሬት አለ ለምን አይታረስም የጓሮ አትክልት ብሎ መጠየቅ ይችላል ዛፍ ንትከል ማለት ይችላል ሽንት ቤት በወጉ ይቀመጥ እንጂ በየቦታው ተገቢ ያለም ሊል ይችላል ሂስቶሪካል ቦታዎች እየፈረሱ እየጠፉ ነው ይታነጹ ይታደሱ ሊል ይችላል ይሄን ግቢ ስንቀይር የነበረው ዘመቻ ለኔ የሚያሳየኝ ሰው በነበረው ቆሻሻ ውስጥ ለመኖር ያለው ዝግጁነት ከፍተኛ መሆኑ ነው እንጂ ይሄ ግቢ ትናንትናና ዛሬ ቀንና ማታ ነው አይገናኝም በጣም መጥፎ ነበር የጓሮ አትክልት የለም አሁን በሙሉ ግቢያችን አርሰን ምን በላው ከዛ በላይ ግን በእነዚህ ፓርኮች መታደስ እና ለህዝብ መከፈት 1 ቢሊዮን ብር በላይ አግኝተናል ከገበያ አንፃር አስቡት ሽላው ይቀርና ከገበያ አንፃር ሰዎች ወጥተው ትምህርት ተምረው ብር የሚገኝ ከሆነ ያንን ብር ደግሞ ለሌላ ልማት ማዋል የሚያስችል እድል ፈጥሯል ይሄንን ግቢ ከሰራን በኋላ ባገኘነው ገንዘብ ሌሎችም አገዘውን ታችኛውን ፓላስ ያደሰን ነው ታችኛው ፓላስ የኖሩበት ሰዎች ይናገሩታል ትናንትናና ዛሬ ለውድድር አይቀርብም ባለበት ይቆይ አይነካብን የሚሉ ሰዎች ባለበት የሚቆይ ሜንቴን ያልተደረገ ነገር ፈራሽ እንደሆነ ጣፊ እንደሆነ የሚዘነጋ እንደሆነ ካለማሰብ ነው በዚህ ምክንያት በነበረው ልማድ ውስጥ የታሰሩ ሰዎች አዲስ ነገር ማየት የሚቸገሩ ሰዎች አዳዲስ ሙከራዎች ሲመጡ አደናቃፊ ሚና ይጫወታሉ ሁለተኛው ካታጎሪ እናንተ ፈትሹ ራሳችሁን እዛ ውስጥ የሚጠራጠሩ ናቸው ይሄ ጉዳይ ይዘልቅ ይሆን ይሄ መንግስት ይዘልቅ ይሆን አሁን ይሄ ኮሪደር ጭቃ በጭቃ ሳያረገን ክረምቱን ያልቅ ይሆን አሁን በ3 ወር ያልቃል ኮሪደር አሁን ህዳሴ ያልቃል አሁን እነሱ እንደ ኢትዮጵያ ያመረተች ነው ጥርጣሬ ማን ሁሉ ነገር ይሆናል አይሆንም ኢንዳውት መሆን ጥርጣሬ ላለመወሰንና ላለመስራት ጉልበት ይነሳል እንደምታቁት አሁን ስንዴ እንደሚሳካ ሰው ካመነ ያግዛል አይ ይሳካ አይታወቅም ካለ ግን ጉልበት ይቆጥባል በከተማው በፕሮጀክቶችም በመንገድም ያለው ነገር ይሄ ነው ጥርጣሬ ስላችሁ ባይዘወይ ከናንተ ጋር ብቻ ታያይዙት እኛም ውስጥ ያሉ ሰዎች ናቸው ሹመኛ ነው እንደው ይሄ መንግስት ይቆይ ይሆናል ክፉ ባልናገር አይሻልም ትንሽዬ ሰብሰብ አድርጌ ባስቀምጥ አይሻልም በጥርጣሬ ውስጥ ይሆንና የተሰጠውን ጊዜ እድል ኃላፊነት ሳይጠቀም ያበላሻል ስታነሳው ደግሞ እኔ ኮፓል ብልጽግና ነበርኩ ይላል ብልጽግና ግን አልነበረም ብልጽግና መሆን የተሰጠን እድል በስራ መግለጥ ማሳየት ነው ቢሮ መመላለስ አይደለም ጥርጣሬ እናንተም እኛንም እየጎዳ ነው ኢትዮጵያን እየጎዳ ነው አንድ ነገር ስናስብ እናሳካው ብለን ቆርጠን መግባት አለብን ለምሳሌ ግሪን ሌጋሲ መቼም ስንጀምሮ ታቃላችሁ ጥርጣሬው ዛሬ ከናንተ መካከል በንጹህ ልቦና አዲስ አበባ የሚነዳ ሰው ግሪን ሌጋሲ ምን አይነት ኢምፓክት እያመጣ እንዳለ ምንም አስረጃ ያስፈልገው ይታያል በአውሮፕላን ስትበሩም ይታያል በመኪናም ይታያል በግርም ይታያል ገና አልተከልንም ወንድምና እህቶቼ ገና ነው ኢትዮጵያ ከዚህ በላይ ተክላ ግሪን መሆን አለባት ለአይኗ መልካም ነገር መመገብ አለባት እንችላለን ነርሰሪ ያለን ሰው አለን መሬት አለን ውሃ አለን ሳንጠራጠር ብንሰራ ምን ልናመጣ እንደምንችል እናንተ አስቡት ሶስተኛው ከነባሩ ልማድ ተላቆ መልካሙን ነገር ለማምጣት የሚሞክረው ኃይል ነው በጣም ውስን ነው በልማድ ውስጥ የተኛው አለ የሚጠራጠረው አለ የለም መቀየር አለበት ብሎ የሚተጋው አለ ለሶስታችንም ፍርዱ ታሪክ ነው ጊዜ ነው ለምሳሌ አዲስ አበባ ኮሪደር ሲሰራ ዴሞግራፊ ነው ሰው ለማባረር ሰው ለማምጣት ታስቦ ነው ለልማት አይደለም የሚል ጥርጣሬ የሚዘሩ ሐሳቦች ነበሩ እንደው ዝም ብሎ በሌማን ሐሳቤ ከዚህ ተነስቶ 1 ኪሎ ሜትር ሰፈሩ ሲነሳ ያ ሰፈር ሁሉ የአንድ አካባቢ ሰው ነው ይኖርበት ብሎ ማሰብ ንኬት መጣ እዛው እስኩ በጣም በርካታ ሰዎች አሉ እየተለየ ከፈረሰ ልክ ነው ግን ሰፈሩ ሲነሳ ሙሉ በሙሉ የኛ ብቻ ነበር ብሎ ማሰብ ስተት ነው እንደምታውቁት ህዝባችን ያው እንኳን በሰፈር በቤትም ተዋህዶ ነው የሚኖረው እሳቤ ትክክል አይደለም እኛ የመንግስት ቤት የሹመኞች ቤት የክራይ ቤት የግል ቤት የሀብታም ቤት የደሃ ቤት አላልንም ምንፈልገው ከተማችን ሲምለስሊ መልክና ቅርጽ እንድትይዝ ማድረግ ነው ይሄን አስበን ስንሰራ ግን ችግሮች ኖር ይችላል ያን ነው መታገዝ ያለብን ጥሩ ነው ሐሳቡ ሙከራው ጥሩ ነው ይሄ ይታረም መባል ነው ያለብን እንጂ ዘሆል ሐሳቡን ማጠልሸት ለውጥ እንዳይመጣ ያደርጋል ጨክነን ባንሰራው ኖር አስቡት አሁን ያለው ለውጥ አስቡት አሁን ከናንተ የሚፈልገው ምንድነው ገና ነው አዲስ አበባ አልተሰራም አርባ ምንጭ አልተሰራም ጎንደር ባህር ዳር አልተሰራም ጅማ አልተሰራም መለወጥ እንችላለን ሐሳቡ አለን ልምድ ያገኘን ነው ኢትዮጵያ ትልቅ ሀገር ናት ጨክነን ተባብረን ከሰራን እናመጣዋለን ሰበብ ያበዛን እስላም ነው ክርስቲያን ነው አማራ ነው ኦሮሞ ነው ምናምን ይያን ሰበብ ያበዛን ከሄን ግን ያ ለውጥ ማምጣት የሚፈልገው ኃይል ውስን ስለሆነ ይደናቀፋል ከቆመ ደሞ ተጎጂው ልጆቻችን ናቸው የሁላችን በዚህ አይነት መልካም ነገር ላይ የጋራ ነገር ያስፈልጋል በእኛ ሰላም ሁኔታ አሁን በየጫካው ያሉ ወንድሞቻችን ለኢትዮጵያ ህዝብ ከሆነ ፍላጎታቸው ልክ እንደናንተ ተወያይቶ ችግርን ቢኖር ተወያይቶ መልክ ማበጀት ይችላል እርግጠኛ ሆኜ ምነግራችሁ ግን 100 አይደለም 1,000,000% እርግጠኛ ሆኜ ምነግራችሁ ኢትዮጵያ አሁን ባለችበት ደረጃ ሰው ክላሽና ምናምን ይዞ መንግስት መጣል አይችልም ይሄን አረጋግጥላችኋል አይችልም ሊንደፋደፍ ይችላል ዝም ይልኩ ነው አይችልም አይሆንም መንግስት አሁን ያለበት ያቅም ደረጃ እንደዛም ይሞከር አይደለም የተሻለ ሰው የተሻለ ገንዘብ የተሻለ መሳሪያ የተሻለ ነገር አለው የተሻለ ደሞ ያለው ያቆማል ማለት ነው አያዋጣ ለማያዋጣ ነገር ጊዜ ማባከን አያስፈልግም ማያዋጣ መሆኑን በመታቃላችሁ ለምሳሌ ኦሮሚያም አማራም ትግራይም ሄዱ ሁሉም ጋር በዚህ መንፈስ ውስጥ ያለ ፎርስ ሲባላ ታዩታላችሁ ለህዝብ ከሆነ ምን አባላው የሸዋ ሸኔና የወለጋ ሸኔ ለህዝብ ከሆነ ለኦሮሞ ህዝብ ከሆነ ምን አባላው ምን አገዳደለው ሸኔ ይዋጋል የኦሮሞ ሸኔ ይዋጋል የአማራ ሸኔ ይዋጋል እርስ በርሱ ለምን ሴንተሩ ኢትዮጵያና ህዝቦቿ አይደሉም እዚህም ሲሆን ስልጣን ነው እዛም ሲሆን ስልጣን ነው ጫካም ገብቶ ስልጣን ነው የሚለው በነገራችን ላይ የኢትዮጵያ ህዝብና እናንተ መንቃት ያለባችሁ አንዳንድ ሰዎች አዲስ አበባ አልተመቸንም አውዱ አልተመቸም ትግል ያስፈልጋል ብለው በግላቸው ከወሰኑ በኋላ ከዚህ እንደምንም ተሽሎክልኮ ወጥቶ ከወጣ በኋላ እዛ ታጋይ ለመምሰል መሞከር ብዙ የሚፈይድ አልመሰለኝም ሰላም ያስፈልገናል ሰላም በህግ ሰላም ባቲቲዩድ ሰላም በመክክር ሰላም በውይይት ይመጣል ሽማግሌዎች ስራቸውን ከሰሩ የሃይማኖት አባቶች ስራቸውን ከሰሩ የፖለቲካ ፓርቲዎች ስራቸውን ከሰሩ መንግስት ለንግግር በሩ ክፍት ከሆነ ሰላም ሪሌቲቭ ነው አብሶሉት ላይሆን ይችላል ይመጣል አንዳንዶች ደግሞ ይበጠብጡና ሰው ያግቱና መኪና ይተኩሱና ልማት ሲያዩ መጀመሪያ ሰላም ነው እንጂ ልማት ምን ያደርጋል ይላሉ ሰላም አምጧል እኮ ሰላም አጥፊው ራሱ ለምንድነው ሰላም ቅድሚያ እንዲታይ የሚፈልገው ሰላም ከሆነ የሚፈልገው ዓለም አጥፋት ነው ዓለም ረበሽ ነው ዓለም አወክ ነው እና እናንተ ከዚህ አንፃር እሳቢያችሁ ትክክል ሆኖ ሳለ መንግስት ወደ ሰፊ ነው ወደ ሰፊ መሆን አለበት ብቻ ሳይሆን በደም ግልጥ ባለ አቋም ይሄ ጥፋት ነው ትክክል አይደለም መንግስትም ይሄን ማረም አለበት እዛም ያላችሁ እንዲሆኑ ብላችሁ ብታርቁ ብታርሙ ለህዝባችን ለኛም ለሁላችን ጠቃሚ ይሆናል የተደረሰበሰ ነገር ጥሩ አይደለም መንግስት ወደ ሰፊ ሆኖ ምን ያርግ ወደ ሰፊ ሆኖ ኑን ነጋገር ከማለት ውጪ ምን ያረጋል ሲዘርፉ ሲገሉ አይኑ ያየዝም ይበልካላላችሁ በስተቀር ምን ማረግ ይችላል ማረግ የሚችለው ንዋይ ነው ካልተዋዩ ደግሞ ህግ ለማስከበር ጥረት ማረግ ነው ህግ ለማስከበር በአገር ውስጥ ያለው ዋናው ችግር እያንዳንዱ ሰው ይሄንን አጋች ይሄንን ዘራፊ ፎርስ ሰላሙን ከፈለገ ልማቱን ከፈለገ አጋልጦ መስጠት ይተበቀበታል በዚያ መንገድ ቢታይ ጥሩ ይመስለኛል በእኛ በኩል ተናንተም ዛሬም ወደፊትም ኢትዮጵያውያን በሰላማዊ መንገድ ጉዳያቸው ማየት ከፈለጉ በራችን ክፍት ነው በንግግር ከፈለጉ በራችን ክፍት ነው ለሰላም ብለን የሚከፈል ዋጋ ካለም ዝግጁ ነን በቲፒኤልኤፍ ካሳይተናል በቲፒኤልኤፍ ውጊያኮ እንዴት ድርድር ይደረጋል ብሎ የጮህብን ሰው ሁሉ እኮ ነው አሁን ሰላም የሚለው ይቅር አንድ ሰው ህይወት መታደግ ራሱ ጠቃሚ ነው የኛ ክብር የኛ ሞራል ይቅርብን ብለን ያደረግነው እኛ ደስተኞች ነን እንኳንም ሰው ያልሞተ እንኳንም በንጽጽር የተሻለ አየር የትግራይ ህዝብ አገኘ እንደተባለው ተሟላ ማለት አይደለም በንጽጽር ሰው አለመሞቱም ጥሩ ነገር ነው ከሌሎቹም ጋር የሚፈልገው እንደዚያ ነው እኛም እንሰራለን እናንተም ብታግዙ ይሻላል የሚል ሐሳብ ነው ያለኝ ምርጫን በሚመለከት ያ ሁላችሁም እንደምትገነዘቡት ተቋም መገንባት ቀላል ነገር አይደለም ስለፈለግን ስለተመኘን ስላስተማርን ተቋም አይገነባም በጣም አድካሚ ትግል ስራ ይፈልጋል ተቋም ልክ እንደ ዛፍ ነው ዛፍ ወደ ላይ በቅሎ አብቦ ቅርንጫፉን ፍሬውን ለማየት ወደ ታች ደግሞ በቅሎ ምግብ ሊያመጣ የሚያስችል አቅም ያስፈልጋል ወደ ታች ያላደገ ዛፍ ወደ ላይ ማደግ አይችልም ወደ ላይ ረዝሞ ካየነው ወደ ታች በቂ ስራ አለው ማለት ነው ፋውንዴሽን አለው ማለት ነው እንጂ ሱፐርፊሻል የሆነ ዛፍ በቂ ምግብ የማያመጣ ዛፍ ወደ ላይ ረዝሞ አይቆይም ይወድቃል ተቋም እንደሱ ነው እኛ ቀደም እንዳነሳሁት በሉል አልጋውራሽ ጊዜ የነበረው ሙከራ ተጨናቅፎ እንደቀረው በደርግ ጊዜ ተጀምሮ እንደቀረው በያደግ ጊዜ ተጀምሮ እንደቀረው እንዳይሆን ተቋማዊ መልክ ለማስያዝ ሙከራ አድርገናል ከጅምሩ ህግ ተበግቶለት ተቋም ተለይቶ ዘላቂ ይሁን ታይቶ የሚጠፋ አይሁን ብለን ሞክረናል ለምሳሌ የምርጫ ቦርድ ማሻሻያ አዋጅ ሁላችሁም እንደምታውቁት አማክራናችሁ የሰራነው ስራ ነው ያ የምርጫ አዋጅ የባለፈው ምርጫ በታሪካችን የተሻለው ምርጫ አድርጎታል አሁንም ይሄ ውይይት ከቀጠለና በለም ከሰራን የሚቀጥለው ምርጫ ከባለፈው እንደሚሻል ጥርጥር የለኝም ግን በእናንተ ኤክስፒሪየንስ ብዙዎቻችሁ ሲኒየር ናችሁ ታውቁታላችሁ የምርጫ ቦርድ የሚባለው በኢትዮጵያ ታሪክ እንዳሁኑ ገለልተኛና ነፃ ሆኖ በህግ አግባብ የሚሰራ ተቋም ሆኖ ያቃል ወይ ታውቁታላችሁ ነበራችሁበት መንግስት ተቋሙ ነፃ ሆኖ በተሰጠው ህግ ልክ መስራት እንዲችል ሙከራ አድርጓል የጎደለ ካለስ እናሟላለን ግን እኛ ነፃና ገለልተኛ ናቸው በምርጫ ቦርድ ጉዳይ አንድም ቀን እጃችን ገብቶ ያቀ አንገባም በእኛም ጉዳይ ለምሳሌ ምርጫ ሲራዘም ታስታውሱ እንኳን አንዳንዶቻችሁ እንዲራዘም ብልጽግና አይፈልግም መራዘም የለበትም ነው የኛ አቋም የነበረው ምርጫ ቦርድ አልችልም ማለት ተመልሰን ተወያየን በማዕከላዊ ኮሚቴ ምርጫ ቦርድ አልችልም ብሏል ምርጫ ጊዜው ይያለፈ ነው ምን ማድረግ አለብን ብለን መታዘዝ አለብን ይሄ ምርጫ ቦርድ ስልጣን እንጂ የኛ ስልጣን አይደለም በሚል ነው እንጂ ብልጽግና የተቀበለው ያኔ በኮሮና ሲራዘም የኛ አቋም የነበረው መራዘም የለበትም ነው የነበራችሁ ታውቃላችሁ ምርጫ ቦርድም ያውቃል ግን ታዘዝን ለምን እኛ ካላደረግነው ማን ያደርገዋል ብለን የምርጫ ህጉን ብቻ ሳይሆን ተቋሙ ነፃ እንዲሆን ተሞክሯል። የሲቪል ማህበረሰብ አዋጅ ታቃላችሁ እንዴት እንደነበረ መደራጀት ኢትዮጵያ ውስጥ የነበረው ችግር አሁን ያለውን ቅድም ባነሳውት ሌላ የሚሰሩ ቢኖርም ግን አዋጁን ተመልከቱት ተቋሙ ነፃ ሆኖ እንዲያገለግል እንዲሰራ ጥረት ተደርጓል። የፖለቲካ ፓርቲዎች ምዝገባና የሥነ ምግባር አዋጅ የፖለቲካ ፓርቲዎች ምዝገባም የሥነ ምግባር አዋጅም እንደምታውቁት ነው እንደ አንድ ፓርቲ ከመሳተፍ ያለፈ ሚና እኛ የለንም። የሰብአዊ መብት ኮሚሽን በአዋጅ ብቻ አይደለም 100% ነፃ ተቋም ነው ያደረግነው። አዋጁ ስልጣን ሰጥቷቸዋል ነፃ ተቋም ይሁን ብለናል። ጥፋት ካለም ከናንተ ጋር ተባብረን እናስተካክላለን እንጂ ስልጣን ስላለን በእያንዳንዱ ሪፖርት በእያንዳንዱ ጉዳይ እየገባን ተቋሙን ማዳከም የለብንም ብለን እጃችንን ሰብስበን 5 አመት ያው መታቆት የነበርንበት ሁኔታ አላደረግንም። ለምን አዋጁን እኛ ማክበር አለብን ታይቶ የሚጠፋ ነገር መሆን የለበትም የሚል ጽኑ አቋም ስለነበረን ነው። የፀረ ሽብር ህጉ የተሻሻለው መታቆት የሚዲያ ህግ ለውጡ ሲጀምር በድምሩ ሚዲያ የሚባለው ወደ 122 ገደማ ይሆናል በሬዲዮ በቲቪ በመናም ተደምሮ ለውጡ ሲጀምር ሰሞን 122 ገደማ ነበር 150 ሚዲያ ጨምሮ አሁን ኢትዮጵያ ውስጥ ከ270 በላይ ሚዲያዎች አሉ 123% አጠቃላይ ሚዲያ አድጓል። አዋጅ ብቻ አይደለም ሚዲያዎች አድገዋል። በቲቪ ስናይ በለውጡ ማግስት 25 ቲቪ ማሰራጫዎች ነበሩ 78 ተጨምሮ 103 ደርሰዋል። ቲቪ ብቻ እድገቱ 312% ነው ከለውጥ በኋላ። ይሄ በየቦታ ያለውን ዩቲዩበር ለማውራው ነው። ሬዲዮ ስንመለከት 52 ሬዲዮ ነበር 73 ተጨምሯል 125 ደርሷል። እድገቱን ብቻ ስናይ 140% ነው ሬዲዮ። ከቋንቋ ጋር የሚያያዘው ቅድም ሲነሳ የነበረው በለውጡ ማግስት በሚዲያ የሚተላለፉ ቋንቋዎች 39 ገደማ ነበሩ አማርኛ ኦሮምኛ ትግርኛ ሶማሊኛ አፋርኛ ሲዳምኛ ያለ 39 ቋንቋዎች ነበሩ። ከለውጡ በኋላ 21 ቋንቋ ተጨምሮ በ60 ቋንቋ ሚዲያ ይተላለፋል። ይሄንን ቼንጅ ካየን በኋላ 60 መሆን የለበትም 70 እናርገው ሊባል ይችላል 200 በቂ አይደለም 1000 ሊባል ይችላል። ለውጡ ግን ሲታይ በ6 አመት ውስጥ ያለው ለውጥ ከ100% በላይ ሆኖ ሳለ አጠቃላይ ሚዲያውን እድገት ሪኮግናይዝ ማድረግ ካልቻል ቁጥር ስለበዛ ብቻ የምንፈልገው ውጤት አያመጣልን። ያ ሚዲያ በባህሪው የራሱ አሰራርና የራሱ ነገር አለው። ነገር ግን ከአዋጅ ተቋም ከማስፋት በነፃ እንዲሰሩ ከማድረግ አንፃር ሰፊ ሙከራዎች እንዳሉ ግን የሚካድ ጉዳይ አይደለም። ሰፊ ሙከራዎች አሉ። አቲቲዩድ ችግር አለ በገንዘብ መዘገብ አለ 100% መዋሸት አለ ምንም ነገር በቀልክ እንደ ፊክሽን ዜና መዘገብ አለ ምንም የሌለ ነገር ምንም ሳያስቡና ሳይጨነቁ መዋሸት አለ። እሱን እንግዲህ ጊዜና ሞራል ህግና ስልጠና ያሻሽላል ብዬ ተስፋ አደርጋለሁ። አንዳንዴ በጣም የሚገርሙ ዜናዎች ስለሚሰሙ ለምሳሌ የወንጀል ህግ 60 አመት ነው ኢትዮጵያ ውስጥ ሳይሻሻል አሁን የተዘጋጀው መድብል የጸደቀው አዋጅ ሳይሆን መድብሉ ምን ያክል የወንጀል ህጉን እንደሚያሻሽል ለሁላችንም ግልጽ ነው። እነዚህ ህጎች ናቸው ለተቋማት ፋውንዴሽን የሚሆኑት። እነዚህ ህጎች ላይ ቆመን ነው ውዝፍ ዳዎቻችን ምንቀርፈው። ለምሳሌ የምርጫ ህግ አንስታችኋል በጣም ይገርም ታሪክ ነው። የዛሬ 5 አመት ገደማ የእናንተን ሐሳብ ብልጽግና አስቦ ማን እንደነበራችሁ አላስታውስም እናንተን ጠርቶ አቅርቧል ፕሮፖዛል አቅርበን ነበር በእናንተ ሳይግም ብዙም ፍላጎት አልነበረም ያኔ እኛ ግን ክፍት ነን ተወያይተን ለኢትዮጵያ የሚበጅ ነገር እስከሆነ ድረስ ምንም በዚህ ጉዳይ ላይ ተጣብቀን እንሙት የሚል አቋም የለንም ማንኛው ነገር ተሻሽሎ ሁላችን እስካቀፈን እስካሳተፈና ሀገር እስከፈየደ ድረስ ምንም ጉዳይ የለንም ደስተኞችና አብረን እንሰራለን ከቆጠራ ከባቢ ምርጫ ጋር የሚያዝ የራስ የሆኑ ኢሹዎች አሉት ከተቋማቶች ጋር ያያየን እንፈታለን መዋከብ መታሰር በሚመለከት ግን ከዚህ ቀደም በጣም በርካታ ርማቶች ተደርገዋል አሁን ተዋይታቸዋል እነዚህ ጉዳዮች በጣም መሻሻል አለባቸው ተቃዋሚ ፓርቲዎች በድፍኑ መዋከብ አለ ምርጫ የለም ዲሞክራሲ የለም ካላችሁ ለማሳመን ያስቸግራል ፓርላማ ተቀምጣችሁ ለምሳሌ እርሶ ፓርላማ ገብተው ምርጫ ውስጥ እኮ ሰው እንዲገባ አይደረግም ካሉኝ እንዴት ገቡ እርሶ የሚል ጥያቄ ያስነሳል ሙከራዎች አሉ በቂ ነው ወይ ግን እኔም አይዳውት በደንብ እንስራበት ይስፋ ከሆነ ትክክል ነው እስር በሚመለከትም የእናንተ ፓርቲ አባል የሆነ ሰው የብልጽግና ፓርቲ አባል መሆን ለመስረቅ መብት ልክ እንደመታወቂያ ካርድ የሚወሰድ ከሆነ ችግር ነው እናንተም ጋር ይሁን እኛ ጋር ሰው ወንጀል ከሰራ ጥፋት ካጠፋ በኢትዮጵያ ናሽናል ኢንትረስት ከቆመ መጠየቅ አለበት በህግ አግባብ መጠየቅ አለበት ለዛ ክፍት መሆን አለባችሁ እናንተ ጋር ቆሞ ሽብር የሚደግፍ እናንተ ጋር ቆሞ እዚ ሰላም ይያለ እዛ ደሞ ውጊያ የሚደግፍ ሰው የእናንተ አባል ስለሆነ ብቻ ምንም ነገር አይንካው ካላችሁ ትክክል አይመስለኝም በእኛ በኩል ግን መርጠን የምናጠቃ ከሆነ ግን ለኛም ጥፋት ነው ትክክል አይደለም በእኛ በኩል እየገመገመን ለማረቅ እየሞከርን ነው ብዙ ለውጥ አለ አሁን እናሻሽላለን ጋፕ ባለበት በየዞኑ በየቦታው እናሻሽላለን